አልቾ ውሃ ተነዳጅ ነው የባሰው። አንዷን ጀረካን በ30 ብር የምትገዛው ከተቀደምከ ግን ለመግዛት መታገኝም። እያንዳንዱ የመንግስት ሰራተኛ ተሰዶ እየሄደ ነው። ስታፎቹ ራሱ በታይፎይድና በታይፈስ ተጠቅተው ነው የምታገኛቸው። ተጠያቂነት ስርዓት እናስፍን ብለን ብንል ራሱ ባለሙያዎቹ የሌሉበት መፈረሚም ራሱ አሁን ነው ትዝ ያለኝ። ማስታወሰብ ነገር የለም። ፓምፑ እንዴት አድርገን ነው ይሄ ውሃ የሚገፋው ብለን እንጠይቃለን። ስሩ ነው የምንባለው። እንስሳቱና ሰው በጋራ ነው ይህንን ውሃ እየተጠቀመው የሚገኘው። የደቡብ ክልሏ ስልጤ ዞን ወራቤ ከተማ ከአዲስ አበባ 175 ኪሎ ሜትር ርቀት ላይ ትገኛለች። አለቾ ወሪሮ ወረዳ ደግሞ ከዞን ዋና ከተማ ወራቤ በጥቂት ኪሎ ሜትሮች ርቀት ላይ የምትገኝ ሲሆን ከ124 ሺህ በላይ የህዝብ ብዛትም ይኖርባታል። ቃዋቆቶ የወረዳዋ ከተማ ስትሆን ተቆረቆረች ከተባለችበት ከ1990 ዓ.ም ጀምሮ የንጹህ መጠጥ ውሃ እጦት ችግር አሳሳቢ የሆነባት ከተማም ነች። ሳባውዲን አሊ በከተማዋ ባለች አንዲት አነስተኛ ሻይ ቤት ውስጥ ከወንድሙ ጋር ሻይ ቡና ይነግዳሉ። ይሁን እንጂ በአንድ ጀሪካን 30 ብር መክፈል ስለማይችል በየቀኑ የሁለት ሰዓት መንገድን ይጓዛል። ሁለት ሰዓት ይጨርስብኛል ስመጣ። ከመጣውን እንደገና ተመልሼ ለመሄድ ሁለት ሰዓት ይፈጃል መንገዱ። አቅራቢያችሁ ላይ ሌላ የውሃ አማራጮች የሉም? ያሉትም ያው ክርምት ላይ ብቻ ነው እንትን የሚሉት። ዝናብ ሲዘንብ ነው አቅራቢያውም ያለው ክርምት ላይ በማታ እንጂ በቀን አታገኝም። ምክንያቱንም ያለው እጥረት የውሃው እጥረት ስለሆነ በእንትን ወረፋው ብዛት በቀን ከየት ከያው ከስራም ከምንም ስለምትጎላላ በማታ ነው የምትሄደው ወረፋውን ለማግኘት። ወረፋው እንዳይጓላሰብ ደግሞ በማታ ሄደ እስከ 8 ሰዓት 7 ሰዓት የምንሄድበት ጊዜ አለ። ከጅቡላ እየተጋፋን ማለት ነው። በዛን ሰዓት አህያም ጭነ መሄድ አይችልም። ተሸክመ ነው የምታመጣው። አቅራቢያውም ስለሆነ በማታ ስለሆነ ተሸክመ ነው የምታመጣው። ከጅቡ አንጻር ማለት ነው። በቃ ከዝናብ ከእንትን ካለ ከቆርቆሮ ከተቀበልን እንጂ በአካባቢ የለም። አሁን እንደዚህ በአህያ ውሃ እየቀዱ የሚሄዱና የሚሸጡ አሉና ከነሱ ልግዛ ብትል ምን ያህል ነው የሚያስወጣ? እሱን ልግዛ ብትል ቀድመ ካገኘ ነው። ህብረተሰቡ ካልቀደመ አንዷን ጀረካን በ30 ብር የምትገዛው ከተቀደምከ ግን ለመግዛት መታገኝም። እንደዚህ በክርምት ከሆነ በማታ ስለሚቀዱት አንዷን ጀረካን በቃ ክርምት አለ ከተባለ 10 ብር ነው የምትገዛው አንዷን ጀረካን። እንደዚህ በበጋማ አታገኝም። ልግዛ ብትል ራሱ አታገኝም። እነሱም እንደዛው ነው ተሸክሞ የሚያመጡት። ካገኘ ቀድመ ካገኘ አንዷን ጀረካን በ30 ብር ነው የምንገዛው። እንደዛ ገዝተ ከሻይ ቤት አያዋጣም። እንደውም በሳምንት ምን ያህል ጊዜ ወደዚህ ውሃ ለመቅዳት ትመላለሳለህ? በሳምንትማ እርፍት የምናደርግበት ቀን የለም። የግድ በየቀኑ ሻይ ቤትም ስለምትከፍት በየቀኑ ነው የምንመላለሰው። አሁን ሰራተኛ ላምጣ ብትል ለውሃ አቅርቦት ምን ብለህ የምታመጣ ሰራተኛ ቢያንስ በወር 3000-2000 ብር ከፍለህ ብታመጣ ማለት ነው። ሰራተኛውን ስታመጣው በግቢ ቀጥቶ የሚያቀርብ ይመስለዋል ሲመጣ መጀመሪያ። ግን የሁለት ሰዓት ጉዞ ተጉዞ አምጣ ስትለው ከአንድ ቀን ከሁለት ቀን በላይ ይሰራልህ። መንገዱ ሩቅ ነው፣ ከዚህ ማምጣት አልችልም ብሎ የሰራበት ነው። የሁለት ቀን ምናምን ሳብ ስጠኝ ብሎ ነው ጢሎብም ሄደው። ያለ አማራጭ የራስ የቤተሰቡ ነው እዛ ተጉዞ የሚያመጣው። የውሃ እጥረት በጣም አለ። እኔ በቃ ሰው ተስፋ ቆርጦ የቀረስ ውሃ በራችን መጥቶ ባምብ ከከፈትነማ አባባላለች አህያማ ቀንድ አብቅላለች ማለት ነው ሚሉትም አባባላል። ይሄን አክል ነው ተስፋ ያቆረጡት ያልቸው ህዝቦች። ይህንን የንጹህ የመጠጥ ውሃ ችግር ለመቅረፍም በደቡብ ክልላዊ መንግስት ውሃ ማዕድንና ኤነርጂ ቢሮ አማካኝነት ዓመታት የፈጀ ጥናት ተደርጓል። በወረዳው በምትገኘውና ቀረሶ ተብላ በምትጠራው ቀበሌ ላይ ያለችውን የተፈጥሮ ምንጭ ውሃ ለህብረተሰቡ ተደራሽ ለማድረግ ሶስት የትግበራ ምዕራፎች ተነድፈው ከአስር ዓመት በፊት ወደ ተግባር ተገባ። በ2.4 ሚሊዮን ብሮች ይገነባል ተብሎ የታቀደው የቀረሶ የውሃ ፕሮጀክት ዛሬም የወረዳዋን የውሃ ችግር ሳይፈታ በየዓመቱ በሚሊዮን የሚቆጠር ገንዘብ ወጪ ይደረግበታል። ህጻናትም በትምህርት ገበታቸው ውጤታማ እንዳይሆኑ እንቅፋት እንደሆነባቸውም ነግረውናል። ከቀረሶ ምን ያህል ይርቃል? ከቀረሶ አንድ ሰዓት ለመምጣት ብቻ አንድ ሰዓት ማለት ነው።
የወረዳዋ የውሃ ችግር በነዋሪዎቹ ጤና ላይ ከፍተኛ እክል እንደፈጠረም ባለችው ውሪሮ የቃወቆቶ ጤና ጣቢያ ተገኝተን ለማረጋገጥ ችለናል። ይህን መድኃኒት ክፍል ነው። መድኃኒት ክፍል? አዎ፣ ሀብተ ቁጥሩ ስለሆን መድኃኒቷን በትክክል ተጠቀሙ። እሺ፣ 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 እሺ። ከዚህ በፊት እዚህ ሊታከሙ መጥተው ያውቃሉ? አዎ፣ ያው መደቤ ነው፣ እዚህ መደቤ ነው፣ ሁልጊዜም ነው። አሁን መቼ ነበር የመጡት? ባለፈው? አሁን 3 ሳምንት እንደዛ ይሆናል። ያኔ ሲመጡ ምንድነው ህመሙት አሉት? ታይፎይድ፣ ታይፎይድ። አሁንስ ዛሬ እንግዲህ እየተመረመሩ ነው ያገኘሁትና ምንድነው አሉት ህመሙ? አሁንም ታይፎይድ፣ ታይፎይድ ነው። ከምንድነው የሚመጣው አሉት? የህመሙ ችግር ሐኪሙ ከምን ይመጣል? ተውሃና ተምግብ ችግር፣ ተውሃ ተምናምን ችግር ነው አሉት። እናንተ ውሃ እንዴት ነው የምትጠቀሙት? ውሃ የቆያችን ውሃ አምጥተን በወረፋ ሄደን ወረፋ ጠብቀን እስከ 2 ሰዓት ድረስ ጠብቀን ያምና መጣታለን። ከዛ በቃ በሶ ቀጥተን ምን ተቀመው። ከቤቱት ውሃ የምታገኙበት ቦታ ምን ያህል መንገድ ርቃችሁ ነው የምታገኙት? ውሃ የሚመጣበት አንድ ሰዓት ተኩል ነው። አንድ ሰዓት ተኩል ያህል ይርቃል። ደግሞ ወረፋ ስንል 2 ሰዓት ነው። ወረፋ ሲደርሰን ምንጭ ነው፣ የወንዝ ምንጭ ነው። የወንዝ ምንጭ ነው። ተገድባ ነው እንደዚህ ተገድባለች። ወንዙ ከታች ነው የሚወርደው፣ ከአንድ በኩል ተገድባ ነው አለች። ያው ለወንዝ ለልብስም ለመጠጥም ከሱ ነው የምትጠቀሙት? ከሱ ነው የምንጠቀመው። ሌላ የንጹህ ቧንቧ ውሃ እዚህ አካባቢ የለም? የለም። የት አለ? አንድም ነገር የለም። ምኖትን ታሞ ነው የመጡት? ያው እንደ ታይፎይድ ነው። ከዚህ ፊት ታይፎይድ ፊት ተመላላሽ ነኝ። ታይፎይድ ነው አብዛኛው የሚያጠቃን። ደግሞ ብርድም አለን። ለምን ለሊት ለውሃ በሰልፍ እንሰለፋለን እስከ 8 ሰዓት። መቼ ነበር እዚህ የመጡት? ከዚህ አንድ 15 ነው። ያን የመጡት ሲታከሙ ምንድን ነው ያሉት ሐኪም? ታይፎይድ ብሎኝ ታይፎይድ ተጠቅሜ አሁን ደህና ሆኜ ነበር። አሁንም ደግሞ አመመኝ። ባለችው ውሪሮ ወረዳ የቀረሶ የንጹህ መጠጥ ውሃ ፕሮጀክት 27 ቀበሌዎች ይጠቀማሉ ተብሎ ታቅዶ ነበር። አልቾ ውሃ ተነዳጅ ነው የባሰው። የአልቾ ውሃ ችግር ተነግሮ አያውቅም። ቀረሶ ይሰራል፣ ቦት ይመጣል፣ የውሃ ሽታ ነው። ጠቅላላም ከኢትዮጵያነታችን ውጭ ነው እንዳንል ሴክተር ቆሟል። የሴክተሮች ለእኛ የምንሰራልን ውሃ 20 ብርና 30 ብር እንዴት አድርጎ ነው በወር ደመወዙ እንዴት አድርጎ ነው የሚችለው? ብትገባ እያንዳንዱ ሴክተር ብትገባ የመንግስት ሰራተኛ አለ ወይ ሙሉ ነው ወይ የተሟላ ነው ብትል የተሟላ አይደለም። በውሃ ችግር ማለት ነው። ያለ ውሃ መኖር ስለማይችል ማለት ነው። በቃ እያንዳንዱ የመንግስት ሰራተኛ ተሰዶ እየሄደ ነው ለመኖር እየፈለገ። ከውሃ ጋር ተያይዞ ትልቅ ችግር ነው ያለው። ቆየ እኮ እኛ እንኳን ሳናቀረሶ የተጀመረው ነገር የለም። በውሃ እጦት የምንዘጋበት ጊዜ አለ አብዛኛው ጊዜ። ይኸው አሁን እየተጠቀምን ያለ ነው በዚህ ውሃ ነው እያጣራንም። ይህንም ለማግኘት ደግሞ የምንሄደውን ቦታ ይህ ውሃ ከየት እንደመጣ ቦታውን ሄደህ ብታየው ትገረማለህ። በቃ እየለበስ ነው እንደምታየው ነው የለበስ ነው ልብስ እንኳን በጣም የአካባቢው ልብስ ሰዎች የለበሱ ልብስ ስታይ በጣም ንጹህ እያለበሱ አይደለም፣ ንጹህ እየጠጣን አይደለም። በዚህ ፕሮጀክት ላይ 3 ኮንትራክተሮች በተለያዩ የግንባታ ምዕራፎች ተሳትፈዋል። ምንጩን በማጎልበትና የውሃ ማጠራቀሚያ ጋኑን በመስራት የተሳተፈው መሐመድ አብደላ ጠቅላላ ህንጻ ተቋራጭ የተባለ ድርጅት ነው። ይሁን እንጂ ከምንጩ ተስቦ የሚጠራቀምበት በባለሙያዎቹ አጠራር ዋተር ዊልን ጨምሮ የውሃ መሳቢያ ፓምፑ ሙያን መሰረት ያላደረገ እንደሆነ የወረዳው የውሃ ማዕድንና ኤነርጂ ጽህፈት ቤት ምክትል ኃላፊ አቶ አብዱልፈታ ሰማን ይናገራሉ። ያንን ፕሮጀክት የያዘው ሰውዬ ፓምፕና ጄኔሬተር ሲራም የተባለ ድርጅት አምጥቶ ከተከለ በኋላ ውሃው ሲሞከር ምንም ነገር ፍንዳት አስቸገረ። የተሰራውም የነበረው ማለት ነው ያው ስትሬት ካፕሊንግ በሚባለው ማለት ነው ያው 6 ኢንች በቧንቧ ስትሬት ካፕሊንግ በዚህ ነበር የዘረጉት ያው እነሱ በሰዓቱ ማለት ነው። ይህንን ግን አገልግሎት ሳይሰጥ ሲቀር ገና ብየራ ተጀመረ። መጀመሪያ ይሄኛው ወደ ምን ያህል ቀበሌዎች ነው?
ነበር የተዘረጋው? ይሄንን ቢያንስ 12 ቀበሌ ተዘርግቶ ነበር። ይሄንን ፕሬጀር ላይኑ ላይ ነበር 6 ኢንች ያው ጂአይ ትቦ የነበረው ፕሬጀር ላይኑ። ከዛ በኋላ ኤችዲፒ ትቦ ነው እስከ ከተማው አቋቁቶ ከተማ እና 12 ቀበሌ ያስጠቀማን ተብሎ ታሰበው በሰዓቱ ማለት ነው። ይሄን ግን ምንም እንትን ጎፈር ሪዘርቫየር አልደርስ ሲላቸው ዞኑ ክልሉ ወረዳው ተባብረው እንደውም በብየዳ እናስተካክለው ብሎ ማለት ነው እንዳለ ሲራም በብየዳ ሊያስተካክል ሞክረዋል በሰዓቱ ማለት ነው። ያንንም አልተቻለም። ፌል ሲያረገበት ምን አረጉ? ቀጥታ አቆሙና ስራውን ቀጥታ የውሃ ስራ ሰጣቸው። ደውሃ ስራዎች ማለት ነው። የውሃ ስራ ሲሰጣቸው ምን አረጉ እነሱ? ያለው ትቦ እንዲወጣ የተቀበረው ትቦ መጀመሪያ ማለት ነው ሙሉ ለሙሉ ጎፈሬ እስከ ቀረሶ ባለው ማለት ነው 9.14 ኪሎ ሜትር ነው ከቀረሶ ጎፈሬ ማለት ነው። ያንን አንስተው አጠቃላይ ካነሱ በኋላ ምን አረገ? ስትሬት ካፕሊንግ የነበረው ግሩቭድ ካፕሊንግ በሚባል ቀየሩት። ግሩቭ ካፕሊንግ ማለት ይሄንን ነው። ይሄንን ቀየሩ ውሃ ስራዎች ማለት ነው። ቀይረው የመጀመሪያውን ትቦ ማለት ነው ተጠቅመውታል። የመጀመሪያውን ትቦ መስመሩ ላይ ራሱ መስመር ላይ ማለት ነው። የመጀመሪያውን ትቦ እንደዚህ ተጠቀሙት። ጥርስ እያወጡ እየጠረጉ ተጠቅመውታል። የመጀመሪያውን ትቦ ማለት ነው። ከመጨረሻ አካባቢ ጎፈሬ ሊደርስ ሲል ማለት ነው 250 ትቦ አዲስ ትቦ ገብተዋል። 250 ማለት ነው። ያንንም ማለት ነው የውሃ ስራዎች ግማሽ በጥገና ጀምረውት ነበር። እነሱም እየበየዱ ማለት ነው ጥርሳ ይዛላቸው ቦታ እየበየዱ ያንንም ማለት ጥርሳ የለው ቦታ፣ ጥርስ ያለው ቦታ ደግሞ በዚህ እያተያዙ ሞክረው መጨረሻ አካባቢ ሊያስረክቡ ውሃው ሲሞከር የእነሱም ፌል አደረገባቸው። በወቅቱ በመሐመድ አብደላ ጠቅላላ ስራ ተቋራጭ ድርጅት ውስጥ በመሐንዲስነትና የኮንትራክተሩ ተወካይ በመሆን አቶ ተሾመ ታገሰ በፕሮጀክቱ ላይ ተሳትፈዋል። አቶ ተሾመ ከመሐመድ አብደላ ጠቅላላ ስራ ተቋራጭ ድርጅት በተጨማሪ በፕሮጀክት ግንባታው የመጨረሻ ምዕራፍ ላይ ባይጌታ ቢዝነስ ኃላፊነቱ የተወሰነ የግል ድርጅትን በመክፈትና በመጫረት ስራውን ተረክበዋል። ባይጌታ ቢዝነስ በ5.6 ሚሊዮን ብር ኤችዲፒኢ የተሰኘ የፕላስቲክ የውሃ ማስተላለፊያ መስመር ባለ 6 ኢንች 8 ኪሎ ሜትር ያህል ርቀት ወደ ቀዋቆቶ ከተማ ለመዘርጋትና 12 የውሃ ማሰራጫ ቦኖችን ለመገንባትም ተዋውሏል። የስራ ሁኔታው በአግባቡ ተጠናቋል በማለትም ከዞኑ የውሃ ማዕድንና ኤነርጂ መምሪያ ጋር ርክክብ በማድረግ ክፍያም ተፈጽሟል። ፕሮጀክቱ ያለ አማካሪ ተሰርቶ በመምሪያው ባለሙያዎች ብቻ ታይቶ ርክክብ ተደርጓል፣ ክፍያም ተፈጽሟል። ኮንትራት የገባነው ስራ ስላጠናቀቀን በሁላችን መስራት ያለው ስራውን ማስረከብ ችለናል። ሆነ በባለሙያዎች ታይቶ በወቅቱ ለማን ነበር ርክክብ የተደረገው? በወቅቱ የዞን ነው። እዚህ ጋር ያለው ነገር የስልጤ ዞን ውሃ ማዕድንና ኤነርጂ ናቸው ርክክብ የተደረገው። በዛን ሰዓት ያው ዞኑ ነው ያው ስራውን የሚቆጣጠር የነበረው ዞኑ ስለሆነ ዞኑ ደግሞ ምናልባት የክልሉ ቢሮ ተወካይም ሊሆን ስለ ወይም ደግሞ ልወከልም ስለምችል ክልሉ ወክሎ ዞኑ ነበር ስራውን የተረከው። የሰነድ የርክክብ ሰርቲፊኬትንም የሰጡን ዞኑ ነበር። በሰዓቱ ስራውን ጨርሰን ማለት ነው። እንደው እስኪ ከዛ በኋላ ስላሉት ነገሮች እናወራና ያቺ የውሃ ማጠራቀሚያውን የማህመድ አብደላ ተቋራጭ ሰራ። ከዛ በኋላ ያሉት ሁኔታዎች ምን ይመስላሉ? ከዛ በኋላ ያለው ሁኔታዎች የማህመድ አብደላ የውሃ ማጠራቀሚያዎችን 3ቱን የውሃ ማጠራቀሚያዎችን ጄኔሬተር ቤቶችን እና በውሉ መሰረት 2.7 ኪሎ ሜትር ምናልባት እዚህ ጋር ድሮይንጉ ላይ እንደሚያሳየው ፕላኑ ላይ ከዚህ እስከዚህ ድረስ ያለው ወደ 8 ኪሎ ሜትር ኦር 9 ኪሎ ሜትር ሊሆን ይችላል። በደንብ እንትን ብሎ እዚህ ጋር ያለውን ነገር ውሉ መሰረት ያለውን ነገር 2.7 ወይ 2.8 ኪሎ ሜትር ቧንቧውን ዘረጋ። እስከዚህ ድረስ እነኚህ ውሉ ውስጥ ያሉትን ስራዎችን አጠናቀቃቸው፣ አስረከባቸው መሐመድ አብደላ። ስለዚህ መሐመድ አብደላ በዛ ሰተሰራው እነኚህ ስራቸው 3 ሪዘርቫየሮች፣ 3 መጠራቀሚያ ጋኖች፣ ውሃ መጠራቀሚያ ጋኖችን እና 2.7 ወይ 2.8 ኪሎ ሜትር አካባቢ ቧንቧ 6 ኢንች ቧንቧ የብረት ቧንቧ በውሉ ውስጥ ያለውን የሰራው። ቀጥሎ ደግሞ እነኚህ ጄኔሬተር ቤቶች የሚባሉት የኢትዮ ወይ ፓምፕ ቤቶች የሚባሉት ጄኔሬተር ቤት እና ለዋኛ ቤት ሊሆን ይችላል። እነኚህ ናቸው የሰራቸው መሐመድ አብደላ ውል ውስጥ የነበሩት ማለት ነው። ቀጥሎ ያለው ነገር ላይ ስለ ፕሮጀክቱ አጠቃላይ ከዛም በኋላ ሶስተኛ ዞር ደግሞ ባጀት ሰኩር ተደርገውን በሌላ እንደገና ጨረታ ወጣ። ሌላ ጨረታ ሲወጣ ባይጌታ ቢዝነስ ፒኤልሲ ያው እንደገና ደግሞ ያንን ጨረታ አሸነፈ። አነስተኛ ዋጋ በማቅረብ እና ቴክኒካል ኤቫሉ ተደርገው በዛን ሰዓትም የነበሩት ውሎች በስራችን ውስጥ ተካተው የነበሩት
ቧንቧ መስመር አለ ወደ 8 ኪሎ ሜትር የፕላስቲክ ቱቦ የምንላቸው ኤችዲፒ ፓይፕ ወይም ፕላስቲክ ቱቦ ነው የሚባሉት እንደዚሁ ደግሞ ወደ 2 ኪሎ ሜትር ደግሞ ባለ 2 ኢንች የፕላስቲክ ቱቦ እንደዚህ ከተማው ሲመዘረጉት የዲስትሪቢሽን ማናበረ እንደዚሁ ደግሞ የዋ ቦኖ ነው የምንላቸው የዋ ቦኖዎች እንደዚሁ ደግሞ ወደ 12 ቦኖ የሚሰሩት ነበሩ። ከዛም በኋላ ማክፋፊያ ሳጥኖች የሚባሉት አሉ። የዋ ማክፋፊያ ሳጥኖች የሚባሉ ነበሩ። እነኚህ ነበሩ ሶስተኛ ዞር ላይ ባይጌታ ያሸነፈው ውላችን ውስጥ የነበሩት ማለት ነው። እነኚህንም በወቅቱ ያው በተሰጠን ዲዛይን እና በተሰጠ በገባነው ውል መሰረት ሰርተን ማጠናቀቅ ችለናል። ለዚሁም ደግሞ የርክክብ ፈጽመን ኦሬዲ ያለው ነገር አንዱ የርክክቡን ፈጽመን እነኚህ ነገሮች ጨርሰናቸዋል። ሶስተኛ ፌዝ ላለው ነገር ርክክብ ፈጽመን እንደዚህ የተሰሩ ስራዎች ርክክብ ተፈጽመዋል። እነኚህንም እንትኖች ጨርሰናቸዋል ማለት ነው። ሶስተኛ ፌዝ ላለው ነገር ላይ ርክክብ ስታደርጉ ግን የመጨረሻው የእናንተ ነበር አይደል? የፕሮጀክቱ የመጨረሻው ነበር አይደለም? የኛ አይደለም። ምን ይገርማል። ምክንያቱም እነኚህ ማጠራቀሚያ ጋኖች ከምንጩ ጀምሮ የተገነቡት ማጠራቀሚያ ጋኖች ዳገቱን እየመጣ ሲመጣ የውሃውን መግፋት ይፈልጋል። ኤሌክትሮሜካኒካ ስራዎች ይቀራሉ። ወይንም ደግሞ ወይ ዲዛይን ሌሎ ዋናው እኔ የምታየኝ ስራ ማለት ነው። ምናልባት በዛን ዲዛይነሮቹ ያውቃሉ በዛው ሲነቀሩትና ቀሪ ስራዎች ሊኖሩ ይችላሉ። ስለዚህ አራተኛ ዙር ላይ አራተኛ ፌዝ ላይ የሚያስፈልገው የነበረው ነገር ቧንቧ መስመሩ ተዘርግቷል፣ ማጠራቀሚያ ጋኖች ተሰርቷል፣ ቦኖ ተሰርቷል። ስለዚህ የሚያስፈልገው ነገር ምንድነው? ውሃውን የሚቀባበል ኤሌክትሮሜካኒካል ስራዎች። ኤሌክትሮሜካኒካል ማለት ፓምፕ እና ጀነሬተር ስራዎች ያስፈልጉ ነበር። ፓምፕ እና ጀነሬተሮች ተከላ ያስፈልግ ነበር ማለት ነው። ታዲያ ርክክብ ስታደርጉ በታቀደው ልክ መሄዱን በምን መልኩ ነው አረጋግጠው ይረከቧቸው የነበረው? በተሰጠን ዲዛይን መሰረት ስራውን መስራቱ ነው እንትኑ ላይ ያለ ነው። ርክክብ ሲፈጸም ደግሞ በውላችን እና በኮንትራት ስፔሲፊኬሽኖች መሰረት በውሉ ውስጥ ያሉት ኮንትራት መሰራቱ ተረጋግጦ ነው ያለው። መጀመሪያ ደረጃ ርክክብ ሲፈጸም ስራው ሲሰራ እያንዳንዱ ሱፐርቫይዘር እያንዳንዱን ያረጋግጣል። ክፍያዎችን ሲከፈል እያረጋገጠ ነው የሚሄደው እየለካው። ክፍያው በምን ያህል ጊዜ ነበር የሚከፈል? ችግር የለውም ግን ምንድነው የነበረው? እኛ ጋር የነበረው ችግር የተወሰነ ባጀት ከዞን ነበር፣ የተወሰነ ባጀት ከክልል ነበር፣ የተወሰነ ገንዘብ ደግሞ ከወረዳ ነበር ያለው። ነገሮች ላይ ቢቆይም ነበር እኛ በክፍያ ምክንያት ስራው ላይ የተፈጠረ ችግር የለውም ያለው ነገር። መነሻው ዲዛይን ነው፣ ያው ዲዛይን ነው። ዲዛይን ሲደረግ ውሃ ስለምሳሌ የውሃ ቱቦ አይነት የምትመርጥበት ዲዛይኑ በሚሰጥ ውጤት ነው የቱቦ አይነት የምትመርጠው። ምክንያቱም ሁለተኛ ነገር ደግሞ እነኝን ዲዛይኖች ኮንትራክተር ብዙውን ጊዜ ያው ይገባል፣ በተሰጠው ዲዛይን መሰረት ይሰራል። ያለው ነገሮች ላይ ዲዛይን የማድረግ እንትን የለውም፣ ስልጣን የለውም ኮንትራክተር። ማቴሪያል የመርጣ በተሰጠው አሁን ለምሳሌ እዚህ ላይ ጂአይ ፓይፕ ቢ ክላስ ከተባለ ቢ ክላስ ነው የሚሆነው። ይህንን ቢ ክላስ ከመዘርጋቱ በፊት ያረጋግጣል ባለሙያ ካለው አካባቢ። አሁን ለምሳሌ በእኛ ኮንዲሽን የብረት ቧንቧ የመጀመሪያ መሐመድ አብደላ ሲጀምርም የብረት ቧንቧ ሲቀርብ ከክልል ባለሙያ መጥቶ ከወረዳ አስተዳደሮች በተገኙበት እቃውን ጭምር በትክክለኛ በኮንትራቱ ውስጥ ያለው አይነት እቃ ነው የቀረበ ተብሎ ደብዳቤ ተጻጽፈን ነው እንትን የተራ ባለሙያ ያረጋግጣል። ያለው ነገሮች ላይ ማለት ትክክለኛ እቃ ነው አይደለም በውሉ ውስጥ ያለው። በዛ መሰረት እንትን ተሰራ ቧንቧ። ከዛም በኋላ ነው ቧንቧ ዘርጋታ የሚካሄደው ማለት ነው። በቆይታ ብዛት 5 ዓመት 10 ዓመት ሲቆይ በተለይ የተለያዩ ዳሜጁ የተለያዩ ጉዳቶች ይደርሳሉ ያለው ነገሮች ላይ። ምክንያቱም ሰው ሰራሽ የሆነ ጉዳት ሊደርስ ይችላል፣ በተፈጥሮ የሚደርሱ ጉዳቶች ሊኖር ይችላሉ። በመምሪያው ባለሙያዎች ብቻ ታይቶ ርክክብ ተደርጓል፣ ክፍያም ተፈጽሟል። የግንባታ ስራው በበቂ ጥናትና በእውቀት የታገዘ አለመሆኑን ለ25 ሊትር ፐር ሰከንድ ውሃ 300 ኪሎ ባይት አቅም ያለው ጄኔሬተር እንዲገጠም ሆኗል። ይህም ሌላው ችግር ነበር። ጄኔሬተሩ እዚህ ትልቅ ጄኔሬተር ነው። አሁን እኛ የምንዋለን ወተን በጣም ትልቅ ጄኔሬተር ነው። ፓምፑም እንደምታዩት ማለት ነው ትልቅ ፓምፕ ነው። ስለዚህ አሁን እኛ አሁን የምንጠቀመው ነዳጅ ነው፣ ናፍጣ ነው የምንጠቀመው። ጄኔሬተሩ አሁን በጣም ብዙ ናፍጣ ነው የሚወስደው፣ ትልቅ ናፍጣ ማለት ነው። ስለዚህ ይህንን ውሃ ለመላክ ማለት ነው ይህን አክል ጄኔሬተር ራሱ ማለት ነው ለዚህች እንትን አታስፈልግም ነበር።
ባዲስ ውሃ ስራዎች ምንጭ ተርተውታ ባዲስ መጥቷል። ይሄኛው ነው ውሃ ስራዎች። አዎ ይሄኛው ቀርቶ ወጪም ወጥቶ አዎ ይሄኛው አገልግሎት እንዳይሰጠው ነው ይሰጣል። አዎ አሁን ምን ነው ይሄኛው እንደ አዲስ የተዘረጋ ነው። አዎ ይሄ ምን እንደ አዲስ ሁለት ምን ያህል አሁን ይሄ የወደቀው ምን ያህል አቀበሌዎች ላይ ተዘርግቶ ነው አሁን እንደዚህ ኪሳራ የሆነው? ይሄንን አሁን የተዘረጋው ይሄንን ከምንጩ እስከ ወይ ትዌል ድረስ ነው ይሄንን የተዘረጋው። በራሱ ጊዜ በግራፊቲ ምን ያህል ቀበሌዎችን እንትን ይላል። አሁን ይሄንን ውሃ እዚህ ከሄደ በኋላ በፕሬዠር ላይን ማለት ነው ጎፈሬ ከሄደ በኋላ ቢያንስ 12 ቀበሌዎች በመጀመሪያ ፌዝ፣ ከዛ 27ቱን ቀበሌ ማለት ነው ይሄ ውሃ ሰርቭ ያደርጋል ተብሎ ነበር የተሰራው። ስለዚህ እነዚህ ሁሉ ቀበሌዎች ላይ ይሄኛው ቱቦ ተዘርግቶ ነበር። አዎ ይሄ እንደዚህ አይነት ቱቦ አይደለም የተዘረጋው። ይሄንን አይደለም ቱቦ የተዘረጋው ቀበሌዎች የተዘረጋው ኤችዲፒ ቱቦ 2 ኢንች እና 1.5 የተዘረጋው ይሄንን ይሄንን ቱቦ እንደዚህ አይነት ቱቦ ግን አንደኛ ፕሬሸር ላይን ላይ ነው የተዘረጋው። ፕሬሸር ላይ ማለት ከቀረሶ ከሚንጩ እስከ ጎፈሬ ድረስ ነው። ባይጌታ ቢዝነስ ኃላፊነቱ የተወሰነ የግል ድርጅት ርክክቡን ሲያደርግ ውሃው በአግባቡ ለህብረተሰቡ ተደራሽ መሆን አለመሆኑን ሳይሞክር ነበር። ለዚህም ከድርጅቱ ኃላፊ የተሰጠው ምላሽ ጀነሬተርና ውሃውን የሚገፋው ፓምፕ በወቅቱ ባለመገጠሙ እንደሆነም ነው የነገሩን። ይሄኛው ፕሮጀክት አገልግሎት መስጠት ልክ እንደጠበቀ አገልግሎት መስጠት ቢጀምር ኑሮ በሰዓቱ ያዩት የሰሩት አካላት በነበራቸው ውሉ መሰረት ያሉትን ችግሮችን ያስተካክሉት ነበር። አሁን ውሉ ያው ውሉ የታወቀ ነው። ከአመት በላይ አትቆይም። አንድ ፕሮጀክት ሰርተ አስረክበ ከአመት በኋላ ነው ውሉ ላይ ችግር ካለም ኮረክት አድርገን ትምጠር። ያንንም ደግሞ ችግር መኖሩን አሰሪ አካል ማሳወቅ አለበት። ከዛም በኋላ የታየውና ወደኛ የቀረበው ቅሬታ የለም። በወቅቱ በውሃ ማዕድንና ኤነርጂ መምሪያ ባለሙያነት ከዚያም በመምሪያ ኃላፊነት ያገለገሉት አቶ መሐመድ ይድገጋን የዝግጅት ክፍላችን አነጋግሯቸዋል። አቶ መሐመድ ምንጩን ለማጎልበት ጨረታ ላሸነፈው መሐመድ አብደላ ለተሰኘው ተቋራጭ ምንም አይነት ማረጋገጫ በሌለበት ክፍያ እንዲፈጸምለት ማረጋገጫም ሰጥተዋል። ምንጩ ጎልብቶ የውሃ ማጠራቀሚያው ተሰርቶ ርክክብ ሲደረግ እርስዎ ርክክቡን የፈረሙበት ሰነድ አለና ምን አይተው ነው ርክክቡን የፈረሙት? እርሱ ለምሳሌ የቀበሌ አመራር አለ፣ የቀበሌ የወረዳ እንትኖች ይኖራሉ፣ የዞን ሰዎችም ይኖራሉ። ዝም ብሎ በእንትን ፋይናል ርክክብ ላይ ማለት ነው። እንግዲህ ስራው ምን ይሰራ ጥራቱ ምንድን ነው ምናምን የሚባለው ነገር ኦልሬዲ ከኮምፕሌሽን ታይም ስለሆነ እኛ በትእዛዝ ነው ያው ተረከቡ፣ ይህን ፕሮጀክት ተረከቡ ተብሎ ከክልል ሰው ይመጣል። በዛ መሰረት ነው ያው ርክክብ የሚደረገው እንጂ እኛ እያንዳንዱ ስቴፕ የፕሮጀክቱ ጥራቱ ምኑ ተከታትለን እንትን የምናደርግበት መንገድም የለም። የመጀመሪያው ምንጩን የማጎልበት ስራ ላይ ከፍተኛ የክህሎት ችግር የታየበት እንደሆነ ባለሙያዎች ያነሳሉ። ይህንን ርክክብ ደግሞ ቀድሞ የነበረው መሐመድ አብደላ ተቋራጭ በ2.4 ሚሊዮን ብር ሰርቶ ተዋውሎ ሲያስረክብ እርስዎ ነዎት አንዱ ርክክብ ካደረጉት ውስጥ እና ይህንን ርክክብ ምንም ሳላውቅ ነው ርክክብ ያደረግኩት ማለት ምን ያህል ተገቢ ነው? አዎ ምንድን ነው ያው የነበረን ሚና ነው የሚወስነ ያ ነገር ማለት ነው። ሱፐርቫይዘር ነበር። ሱፐርቫይዘር አይደለሁም እኔ መጨረሻ ላይ ፋይናል ላይ እኔ መጨረሻ የደረስኩበትም በመጨረሻ ላይ ነው። ስራው ግን በጣም እኮ የመጨረሻ ርክክብ ነው። የመጨረሻ ርክክብ ደግሞ ፋይናል ፔመንት ማለት ነው። ፋይናል ፔመንቱ ማለት ኦልሬዲ ክፍያም እንዲፈጸምላቸው እርስዎ ያዘጋጁት ሰነድ አለ የፈረሙበት ያዘጋጁት ብሎ መሐመድ ይድገጋ ወደ አጠቃላይ ድምሩ 2.4 ሚሊዮን ብር እንዲከፈል እርሱ ያዘጋጁበት እንዲሁም ያረጋገጠ እኔ የቢሮ ኃላፊ የነበረው ሰው አለና ይህን ያህል ካፒታል የህዝብ ሀብት ወጥቶ የተፈረመበትን ነገር የጥራት ደረጃውን ሳይታወቅ ርክክብ ማድረጉ ምን ያህል ትክክል ነው? ያው እሱ ምናልባት ያሉ ነገሮች ከግንባታ ጋር ያሉት የጥራት እንትኖች ሌሎች ነገሮች ያሉ ነገሮችን እኔ የማውቀው ነው። ትክክለኛው ነገር ነው እያወራ ያለሁት። በቃ አሁን ይሄ ኦልሬዲ የተዘጋጀ ነገር ላይ ነው የፈረምኩት። ልክ ነው። በእርግጥ በወቅቱ አልነበሩም ሲሰራ ስላልነበርኩኝ ግን ሲያደርጉ በተፈለገው የጥራት ደረጃ ልክ ተሰርቷል ብለው ነው ርክክብ እንዳደረጉ ሰነድ የሚያሳየው እና ይሄ አሁን ላይ አላውቅም ማለት እንዴት በምን አይነት የህግ አግባብ ያው ፍሬሽ ነኝ እኔ ምንም አሁን ይሄ ኢቨን አሁን መፈረሚም ራሱ አሁን ነው ትዝ ያለኝ። ማስታወሰብ ነገር የለም። ምክንያቱም የተዘጋጀ ነገር ላይ ቢሮ ላይ የቀረበ ነገር ያው ከኃላፊም ቅርብስ ኃላፊም ያው ሌላ ባለሙያ ስላልነበረ የቀረበ ነገር ላይ ነው የፈረምኩት እንጂ እኔ አላውቅም በትክክል ሳይቱ ማለት ነው። ዛኔ በትክክል አላውቅም። እውነቱን ነው ማወሩ ሳይቱንም ሄደው በፍጹም አላውቅም።
ክትትልም ቁጥጥርም ምንም ነገር አንድም ቀሮጥሽም አላቀ። ከጊዜያት በኋላም የጀነሬተርና የፓይፕ ገጠማው ከተጠናቀቀ በኋላ ውሃው ሲለቀቅ ጂያ የተሰኘው የውሃ አስተላላፊ ቱቦ የውሃውን ግፊት መቋቋም ባለመቻሉ መስመሩ በተዘረጋበት ቦታ ሁሉ በመፈንዳቱ ውሃው በታቀደው ልክ ለህብረተሰቡ ተደራሽ ሳይሆን ባክኗል። እስካሁንም ያከባቢው ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ ሳይሆን ኑሮውን ይገፋል። አሁን የምንገኘው በስልጤ ዞን አልቾ ወሪሮ ወረዳ ቀርሶ ቀበሌ ላይ ነው የምንገኘው። ይህ ምንጭ የአከባቢው ወይም የወረዳው ነዋሪ በሙሉ የሚጠቀምበት ምንጭ ነው። ከዚህ ምንጭ ውሃ ለመቅዳት ከከተማዋ እዚህ ድረስ ቢያንስ ለሁለት ሰዓትና ለሁለት ሰዓት ተኩል ያህል ሴቶችና ህጻናት ተጉዞ ነው ከምንጭ ውሃ የሚጠቀሙት። የደቡብ ክልል ውሃ ቢሮና የደቡብ ክልል ውሃ ስራዎች ድርጅት ይህንን ፕሮጀክት ከዛሬ 10 ዓመት በፊት ተግባራዊ ለማድረግ ነበር የተንቀሳቀሱት። በርካታ ሚሊዮን ብሮች ወጪ ከተደረጉ በኋላ ግን እስካሁን ድረስ ውሃ ወደ ህብረተሰቡ ተደራሽ መሆን አልቻለም። እንደምትመለከቱትም እንስሳቱና ሰው በጋራ ነው ይህንን ውሃ እየተጠቀሙ የሚገኙት። ለህብረተሰቡ የውሃ ጥም ደረሰ ተብሎ ተስፋ የተጣለበት የቀረሶ የንጹህ መጠጥ ውሃ ፕሮጀክት የውሃ አስተላላፊ መስመሮቹ መፈንዳታቸውን ተከትሎ ዳግም አዲስ እቅድ፣ አዲስ በጀት አስፈለገ። ይህን ጊዜ የደቡብ ውሃ ስራዎች ድርጅት የፈነዱ የውሃ አስተላላፊ ቱቦዎችን እንዲጠግን በ2.6 ሚሊዮን ብር ውል ከክልሉ የውሃ ማዕድንና ኤነርጂ ቢሮ ጋር ይፈጽማል። የውሃ አስተላላፊ ቱቦዎቹ ጥገናና እድሳት የታሰበውን ያህል ባለመሆኑ ጂአይ ቱቦ በዲሲአይ ለመቀየር ከስምምነት ተደረሰ። ነገር ግን ትክክለኛው ችግሩ በውል ያልታወቀለት የቀረሶ የውሃ ፕሮጀክት የህዝብ ሀብት ዳግም እንዲባክንበት ምክንያት ሆኗል። እነዚህ ከበስተኋላ የምትመለከቷቸው የውሃ ማስተላለፊያ ቱቦዎች ለቀረሶ የንጹህ የመጠጥ ውሃ ፕሮጀክት ታስበው የተገዙ ቱቦዎች ነበሩ። ነገር ግን ከዛሬ 6 ዓመት በፊት ከተቀበሩበት ወጥተው በሌላ የውሃ ማስተላለፊያ ቱቦዎች እንዲቀየሩ ተደርገዋል። በአሁኑ ሰዓት በዚህ ቀበሌ ላይ እንደምታዩት በየቦታው ወድቀውና ዝገው ነው የሚገኙት የውሃ ቱቦዎቹ። የቀረሶ ውሃ አሁን ላይ የባከነውን ያህል ባክኖ በወርና በሁለት ወር አንዴ እየፈነዱት ባስቸገሩት የውሃ አስተላላፊ መስመሮቹ ይለቀቃል። ይህንን ተግባር ለማከናወንም የውሃውን አቅም ከግምት ሳያስገባ የተፈጸመው የጀነሬተር ግዢ የወረዳውን አስተዳደር ላልተገባ የነዳጅ ወጪ እየዳረገው እንደሚገኝም ለማወቅ ችለናል። አሁን አንድ ከተማ ቃውቆቶ የምትባለውን ከተማ ብቻ ጩኸቱን ለማስቀረት በምንጠቀመው ብቻ አሁን አመታዊ የያዝ ነው ከ1.5 ሚሊዮን ብቻ ነው ለነዳጅ የያዝ ነው። የቃዋቆቶ ጤና ጣቢያ ኃላፊና የጤና መኮንን አቶ ሳቢት መሐመድ በየጊዜው ከሚመጡት ህመምተኞች መካከል አብዛኛው ህመማቸው ከተበከለ ውሃ የሚመጣ እንደሆነም ነግረውናል። እኛ ጋር በአብዛኛው የሚታየው ኢንፌክሽን ሲሆን ዲዚዞች ናቸው። ከነኝም አብዛኛውን ፓርት የሚይዘው በተለይ ከውሃ ወለድ ጋር በተያያዘ በጣም ብዙ አይነት በሽታዎች ናቸው። ከነኝም በብዛት የሚታዩት በተለይ ታይፎይድና ታይፈስ የሚባሉ በሽታዎች በጣም እዚህ ኮመን ሆነው እንደ ኢንደሚክ ሆነው በጣም እያስቸገሩ ነው ያሉት። በተለይ አካባቢው ላይ የሚመጣው የህብረተሰብ ክፍል አብዛኛው ማለት ይቻላል በታይፎይድና በታይፈስ የተጠቃ ህብረተሰብ ነው ያለው። ስለዚህ ካሉት ከምናያቸው ከ100% 90% ማለት እንችላለን በተለይ ውሃና ውሃ ወለድ በሽታዎች ብለን ልናቸው የምንችላቸው። በየወሩም በየአመቱም ዳታ ትሰበስባላችሁ ብዬ አስባለሁ። አሁን በብዛት የምናየው በተለይ ውሃ ወለድ በሽታ ህመም የተባሉት ናቸው በጣም በብዛት እየታዩ የሚገኙት። በተለይ በተደጋጋሚም አንድ ሰው ዛሬ መጥቶ የዛሬ 15 ቢመጣም ከዚህ ጋር የተያዘ ነው። በተለይ ፕሪቨንት የምናደርጋቸው እኛ ፕሪቨንት ለማድረግ በተለይ የጤናው ስራ አብዛኛውን የሚወስደው ፕሪቬንሽን ስራ ላይ ነው የሚሰራው። እኛ ያን ለመስራት ያላረግነው ጥረት የለም። ብዙ አይነት ነገሮችን እንሞክራለን። ምንም ነገር ለማለት የውሃው ችግር ስላለ ንጽህናውን በደንብ ስለማይጠብቅ ነው ፕሪቨንት ማድረግ እየተቻለ ፕሪቨንት እንዳልሆነ እያደረገ ያለው። ስለዚህ በብዛት እየመጣ ያለው እየተደጋገመም ያለው እንደ አዲስም መጡ ኢቨን አይደለም የገጠሩ አርሶ አደር ብቻ አይደለም የከተማ ህብረተሰብ ራሱ ሳይቀር ማለት ነው። ሁሉም የጤና እንትን ምንድን ነው የእኛም ስታፎች አሉ ከሌላም የሚመጡ ስታፎች አሉ። ስታፎቹ ራሱ በታይፎይድና በታይፈስ ተጠቅተው ነው የምታገኛቸው። ዳታዎቻችን ራሱ ብናያቸው በጣም በሚገርም ሁኔታ በቃ ሾት ያደረገው የታይፎይድና ታይፈስ ነው። ኢቨን አሁን እዚህ ጋር ሬጅስተሩን ራሱ ማየት እንችላለን።
የበፊት የቆየውን ሬጅስተር ሳይቀር አሁንም ባለንበት ድረስ ማለት ነው። ኢቨን ያሁን እዚህ ጋር ማየት ይቻላል። በሙሉ በሙሉ ታይፎይድ ታይፎይድ ያሁን አመተምረት ነው 2011 ማለት ነው። እንዳለ ማለት ነው። ሙሉ በሙሉ ሬጅስተሮቻችንን ብናያቸው የሚታይፈስ ታይፎይድ ሪቨር ኤፒደሚክ ታይፈስ በቃ እንደዚህ እያለ ነው የሚሄደው። ሙሉ ሬጅስተሩን ብናዛደር ማለት ነው። በዚሁ በስልጤ ዞን ለስልጤ ወረዳ አገልግሎት ይሰጣል የተባለውና በደቡብ ክልል በጀት ተጀምሮ ያልተጠናቀቀው ያንጀሌ የውሃ ፕሮጀክት ሌላው ችግር ነው። የውሃ ፕሮጀክቱን አስቀድሞ ለመገንባት ከደቡብ ክልል ውሃ ቢሮ ጋር ውል የገባው የክልሉ የውሃ ስራዎችና ኮንስትራክሽን ድርጅት ነው። ከዛሬ 8 ዓመታት በፊትም የግንባታውን የመጀመሪያ ምዕራፍ ለመገንባት 4.6 ሚሊዮን ብር ውለታ ተፈጽሟል። ያንጀሌ የውሃ ፕሮጀክት በስልጤ ዞን የስልጤና የላንፈሮ ወረዳ ነዋሪዎችን ተጠቃሚ ያደርጋል ተብሎም ነበር የታቀደው። ይሁን እንጂ የአካባቢው ነዋሪዎች የምንጭ ውሃ ጠጥተው ለማደር አሁንም ሰዓታትን ይጓዛሉ። ከሌሊት ይሄዳሉ፣ ማምሻ ይገባሉ። በጾም እንደገና ጾሙን ከፍታን እንደዛ ነው። እርጉዝ ከሆኑ በቃ ይወልዳሉ በመንገድ። ልጆች በውሃ ችግር ትምህርት ጥሎ ቤት እየገቡ ነው። ውሃ ለማምጣት ብቻ አለ ሌላ ነገር ሳይሆን። እሺ አንደኛ እኛ በ12 ሰዓት የወጣን በማታ ወይ በ5 ሰዓት 4 ሰዓት ነው ምንገባ። አንጀሌ የውሃ ፕሮጀክት ሁለተኛው የግንባታ ምዕራፍ በ9 ሚሊዮን ብር ገደማ ከአመታት በፊት በክልሉ የውሃ ቢሮና በክልሉ ውሃ ስራዎች ድርጅት አማካኝነት ውል ተፈርሟል። ይሁን እንጂ በመሀል የዲዛይን ክለሳ መደረግ እንዳለበት በመታመኑ ዲዛይኑ እንዲሻሻል ሆኗል። ቢሮ የዲዛይን አሜንድመንት ሰራ። ዲዛይን እሱ ምን ማለት ነው? አሁን ይሄ በዚህ ሁኔታ እዚህ ቦታ ላይ መስራት ስለማይቻል ሌላ ኮንክሪት ታይፕ ሼድ ያለው ኮንክሪት ታይፕ ሪዘርቨር ብንሰራ ነው የሚያዋጣን እዚህ ጋር። ይሄ ማርሼሪያ ስለሆነ ቦታው ረግረጋማ ስለሆነ ለዚህ ለረግረጋማ ቦታ የሚመች ዌትዌል አይነት ባይዘዌ በዛው አመት ምንጩን ገምተናል። ጦራም ቅበት ያሉት 200 ሜትር ኪዩብ ሪዘርቨር ተጠናቀዋል። በዚህ ውል ዘ ኦንሊ ቲንግ የቀረው ዌትዌል 150 ሜትር ኪዩብ ሳንዱች ሪዘርቨር የምትባለዋ ቀርታ ነበረ። በሚቀጥለው ጊዜ እዛው አንጀሌ ላይ ማለት ነው ይሄንን ውለታ ከገባን በኋላ ሌላ ውለታ በዛው ጊዜ ቃቀቁት የሚባል ላይ ዳገት ላይ ያለች 500 ሜትር ኪዩብ አይታት ከሆነ እና ፓይፕ እንድንዘረጋ ነው ውለታ አይገቡልን 500 ሜትር ኪዩብ እና ከዚች ዌትዌል የታሰበው ከዚች ዌትዌል ወደዛ እንዲገፋ ነበረ። ስንት ኪሎ ሜትር? 4 ምናምን ኪሎ ሜትር እዚች 500 ላይ እንዲገባ ነበር የተባለው። እና ምን ሆነ እሱ ይሄንን ልንሰራ ውል ገባን። አጌን አሜንድመንቱ ዲዛይን አሜንድመንቱ ሰራ። ለምን መሰለ አሁን በዚህኛው በገፋሁት 500 ላይ እንትኑ አይገባ ሪዘርቨር ላይ ፓምፕ እኛ አውቀነዋል እኮ መጀመሪያውኑ አውቀነዋል። አውቀነው ያው እንደማን እዚህ ጋር መስራት አሁን እዚህ በኋላ እንመጣልሃለሁኝ። ይቺ ዌትዌል ምን የላትም ፓምፕ በምን እንደሚደረግ የለውም። ዌትዌል ገባን እንጂ እኛ ውለታ የት ነው ይሄ ፓምፕ የሚሆነው? ፓምፑ እንዴት አድርገን ነው ይሄ ውሃ የሚገፋው ብለን እንጠይቃለን። ፍሩ ነው የምንባለው። እሺ እንሰራለን። በኋላ ግን ይሄ ዌትዌል ግን ፈንክሽናል አይሆንም እያለን ነው እኛ ያለ ነው። ኢን ዘ ሚን ታይም ይህንን ውለታ አጌን ፌዝ ቱ የአንጀሌ ፌዝ ቱ ተባለና ተገባ። አጌን ሌላ ውለታ ቡስተር ስቴሽን የምትባል ሌላ ውለታ ገባል ማለት ነው። እሺ ስለዚህ እዚህ ጋር የምናየው ለምሳሌ ይሄ ሁሉ መጀመሪያ በ4.6 ሚሊዮን ብር ይጠናቀቃል ተብሎ ከዛ በኋላ ነው አዳዲስ አይዲያዎች መጥተውበት በሁለተኛ ፌዝ ወደ 9 ሚሊዮን ብር ውለታ የገባችሁት። ስለዚህ አስቀድሞ የጥናት ችግር ቦታው ላይ ነበር ማለት ይቻላል። አስቀድሞ ችግር የሚሆነ የትኛው መሰለ ዌትዌሎ ጋር ያለው ኬዝ ችግር ነበር። ስለዚህ ጥናቱ ችግር ነበረበት። የጥናት ችግር ነበረ። ከዚህም ባሻገር ቀረሶ የውሃ ፕሮጀክት ላይ የተከሰተውን አይነት የጥናት ችግርም በዚሁ ፕሮጀክት ላይ ተደግሟል። ከፍተኛ ወጪ ወጥቶባቸው የተዘረጉት ጂአይ የውሃ አስተላላፊ መስመሮች በዲሲአይ ሊቀየሩ የግድ ብሏል። ለዚህም ማሳያው በየጊዜው የተደረጉ የጥናት ለውጦችና
ከጥናት ውጪ ተዘርግተው ዳግም እንዲነሱ የተደረጉት የውሃ አስተላላፊ መስመሮችን ብቻ ማየት በቂ ነው። ኮንትራክቱን ከወሰዳችሁና ስራዎች ከተሰሩ በኋላ የዲዛይን ችግርና ሌሎች የኃይል ኤሌክትሮሜካኒካል ችግር እንዳለ ተረዳችሁት ወይስ አስቀድሞ ጥናቱ ችግር አለብን ብላችሁ ነው የተቀበላችሁ? በነገራችን ላይ ያው ጥናቱ ሲጠና ቀደም ሲል ራሱን አስችሎ የጥናትና ዲዛይን መዋቅር የለውም። ራሱን ተቋማዊ በሆነ መልኩ ግንባታውንም ጥናቱንም የሚያከናውን አንድ ባለሙያ ሊሆን ይችላል። ያን ችግር ኦልሬዲ ለማወቅ በሚያስችል ደረጃም አልነበረም። ስትራክቸራል የተዋቀረው ስርዓት ማለት ነው። ቀደም ሲል ይሄ ረጅም ጊዜ የቆየ ነው። 2006 አካባቢ ነው ጥናትና ዲዛይን ለብቻው ስትራክቸር ኖሮት ግንባታ ራሱ ስትራክቸር ኖሮት የተዋቀረው። ስለዚህ አንዱ መነሻ የአወቃቀሩም ያንን የሚመራበት ቼክ ኤንድ ባላንስ ስርዓት ፈጥሮ ከመሄድ አንጻር ጉድለት ነበረበት። ይሄ ነው አንዱ መነሻ ብዬም ወስደው ማለት ነው። ምክንያቱም የተጠያቂነት ስርዓትም ለማምጣት ራሱን የቻለ ስትራክቸር ሊኖረው ይገባል። ምንድን ነው የሰራው ይሄ ሰው? ከዛ በኋላ ያንን ከሰራ በኋላ ዲዛይን ፓርት አጠናቆ ግንባታውን የሚያስተዳደርበት ስርዓት ተላልፎ መሰጠት መቻል አለበት። ያን ሚስ የተደረገ ነገር ሲኖር ጥናትና ዲዛይን ላይ የነበረውን ጉድለት ማረም በሚያስችል መልኩ መገምገም የምንችልበት ሂደት ቀድሞ የነበረው ሂደት እነዚህ ጉድለቶች የነበሩበት ነው። ያው ለመረጃ ያክል እንድታቀው ነው። እነዚህ የውሃ ፕሮጀክቶች መዘግየትና በባከኑት የህዝብ ሀብቶች እስካሁን ተጠያቂ የሆነ አካል የለም። የህዝብ ሀብት የመዘበሩ ብቻ ሳይሆን በዲዛይን ለውጥ ሰበብ ግዙፍ ፕሮጀክቶችን ለመገንባት ከሚወስድባቸው ዓመታት በላይ አነስተኛ የውሃ ምንጮችን በተራ ምክንያቶች ሳይጠናቀቁ እንዲዘገዩ ምክንያት የሆኑ አመራሮች ለምን ተጠያቂ አልሆኑም? ይህን ጥናት ያጠናው በተቋም ደረጃ ማን ተጠያቂነት ስርዓት እናስፍን ብለን ብንል ራሱ ባለሙያዎቹ የሌሉበት። የፕሮጀክቶቹ ቀጣይ ጣፈንታስ ምን ይሆን? ያለችው ወሪሮ ወረዳን የውሃ ችግር በዘላቂነት ለመፍታት የፕሮጀክቱ ግንባታ ከተጀመረ ከዓመታት በኋላ ዳግም ጥናት ከሁለት ዓመት በፊት ተካሂዷል። ይሁን እንጂ አሁንም ዘላቂ መፍትሄ ለመስጠት ከውሃ በጀት ወይም ዋተር ፈንድ 121 ሚሊዮን ብር እንደሚያስፈልግ ታምኖ ጥያቄው ቀርቧል። ጥናት ተጠንቶ በፌዴራል መንግስት ድጋፍ እንዲደረግ ለወተር ፈንድ ይሄንን በበጀት ድጋፍ እንዲደረግ አስተላለፈ። ይሄ ከረጅም ጊዜ አኳያ ከአጭር ጊዜ አኳያ ሀብት ረጅም ሰፊ ነው። አይ ቲንክ ከ 12.6 ኪሎ ሜትር አካባቢ የሚፈጅ ነው። ይሄ የፕሬዠር ሜኑ ብቻ ወይም የመጀመሪያው የግፊት መስመር ብለን የምንለየው ይሄንን ፓርት ሙሉ ለሙሉ እንቀይር ብንል ብዙ ሀብት ነው የሚፈጅብን። ስለዚህ ጊዜያዊ መፍትሄ የሚሆነው በጣም ፍንዳታው እያስቸገረብን ያለ ቦታ ላይ የተወሰነ መፍትሄ፣ ከዛ ይሄን መፍትሄ ማበጀት ካልተቻለ ደግሞ በአቅሙ ሊሰጥ በሚችል መልኩ ኤሌክትሮ መካኒካሉ ወይ ፓምፕና ጄኔሬተር መቀየር በሚል እርማት እንዲደረግ ኃላፊነት ተወስዶ የተወሰኑ ፓይፖች ቅያሬ እንዲደረግ ተደርጓል። በተመሳሳይ የአንጀሌ የውሃ ፕሮጀክት በሁለት ወረዳ ውስጥ ያሉ 19 ቀበሌዎችን ተጠቃሚ ያደርጋል ተብሎ ቢታመንም ዓመታት ዘግይቶ ዛሬ ላይ ለመጨረሻው የግንባታ ምዕራፍ 123 ሚሊዮን ብር በላይ በጀት ተይዞለታል። አሁን ላይ እንደነገሩኝ የመጨረሻው ፌዝ ላይ ነው። ከዚህ በኋላ የዲዛይን ለውጥ ይጠብቁ ወይስ የንጹህ የመጠጥ ውሃ በዚህ ጊዜ ያገኛሉ ብሎ ቃል መግባት ይችላሉ? በአጭር ጊዜ ውስጥ ፓይፑ እጃችን ከገባ፣ ይሄ ዲሳይ ፓይፕ ከገባ እኛ ፈንክሽናል ማድረግ ምንም የሚከለክለን ነገር የለም። ነገር ግን የዚህ የኤልሲ ሀገራችን የኤልሲ ጉዳይ ግን ያው መፍትሄ የሚጠብቅ ነገር ስለሆነ ነው። እንዲህ ነው ብዬ ቁርጥ አድርጌ በዚህ ወር ብዬ እንዳልል የሚያደርገኝ ያ ከተገኘ በኋላ ስለሚሆን እሱን ያው ወደፊት በአጭር ጊዜ ውስጥ ግን ይፈታል ብዬ አስባለሁ እንደኔ። በትክክል ግን የውሃ ፕሮጀክቶቹ ተጠናቀው ለህዝቡ አቅም ይደርሳሉ የሚለው ጥያቄ ግን እስካሁን ምላሽ አላገኘም። የቀረሶና የአንጀሌ የንጹህ መጠጥ ውሃ ፕሮጀክቶች ባደረግነው ዳሰሳ መሰረታዊ የጥናትና የክህሎት ችግር ያለበት መሆኑን ለማወቅ ችለናል። እነዚህን አፋጣኝ ምላሽ የሚያስፈልጋቸውን የህዝብ ድምጾች የዞኑና የክልሉ አስተዳደር ተገቢውን ትኩረትና ምላሽ ሊሰጧቸው ይገባል። የኢትዮጵያ ቴሌቪዥን አይናችን ፕሮግራም ክፍልም የፕሮጀክቶቹን ቀጣይ እንቅስቃሴን እየተከታተለ የሚያደርስ ይሆናል። ሰላም። አልቾ ውሃ ተነዳጅ ነው የባሰው። አንዷን ጀረካን በ30 ብር የምትገዛው
ከተቀደምከ ግን ለመግዛት መታገኝም። እያንዳንዱ የመንግስት ሰራተኛ ተሰዶ እየሄደ ነው። ስታፎቹ ራሱ በታይፎይድና በታይፈስ ተጠቅተው ነው የምታገኛቸው። ተጠያቂነት ስርዓት እናስብም ብለን ብንል ራሱ ባለሙያዎቹ የሌሉበት መፈረሚም ራሱ አሁን ነው ትዝ ያለኝ። ማስታወሰብ ነገር የለም። ፓምፑ እንዴት አድርገን ነው ይሄ ውሃ የሚገፋው ብለን እንጠይቃለን። ፍሩ ነው የምንባለው። እንስሳቱና ሰው በጋራ ነው ይህንን ውሃ እየተጠቀመው የሚገኘው። የደቡብ ክልሏ ስልጤ ዞን ወራቤ ከተማ ከአዲስ አበባ 175 ኪሎ ሜትር ርቀት ላይ ትገኛለች። አለቾ ወሪሮ ወረዳ ደግሞ ከዞን ዋና ከተማ ወራቤ በጥቂት ኪሎ ሜትሮች ርቀት ላይ የምትገኝ ሲሆን ከ124 ሺህ በላይ የህዝብ ብዛትም ይኖርባታል። ቃዋቆቶ የወረዳዋ ከተማ ስትሆን ተቆረቆረች ከተባለችበት ከ1990 ዓ.ም ጀምሮ የንጹህ መጠጥ ውሃ እጦት ችግር አሳሳቢ የሆነባት ከተማም ነች። ሳባውዲን አሊ በከተማዋ ባለች አንዲት አነስተኛ ሻይ ቤት ውስጥ ከወንድሙ ጋር ሻይ ቡና ይነግዳሉ። ይሁን እንጂ በአንድ ጀሪካን 30 ብር መክፈል ስለማይችል በየቀኑ የሁለት ሰዓት መንገድን ይጓዛል። ሁለት ሰዓት ይጨርስብኛል ስመጣ። ከመጣውም እንደገና ተመልሼ ለመሄድ ሁለት ሰዓት ይፈጃል መንገዱ። አቅራቢያችሁ ላይ ሌላ የውሃ አማራጮች የሉም? ያሉትም ያው ክርምት ላይ ብቻ ነው እንትን የሚሉት። ዝናብ ሲዘንብ ነው አቅራቢያውም ያለው ክርምት ላይ በማታ እንጂ በቀን አታገኝም። ምክንያቱንም ያለው እጥረት የውሃው እጥረት ስለሆነ በእንትን ወረፋው ብዛት በቀን ከየት ከያው ከስራም ከምንም ስለምትተጉላላ በማታ ነው የምትሄደው ወረፋውን ለማግኘት። ወረፋው እንዳይጓላሰብ ደግሞ በማታ ሄደ እስከ 8 ሰዓት 7 ሰዓት የምንሄድበት ጊዜ አለ። ከጅቡላ እየተጋፋን ማለት ነው። በዛን ሰዓት አህያም ጭነ መሄድ አይችልም። ተሸክመ ነው የምታመጣው። አቅራቢያውም ስለሆነ በማታ ስለሆነ ተሸክመ ነው የምታመጣው። ከጅቡ አንጻር ማለት ነው። በቃ ከዝናብ ከእንትን ካለ ከቆርቆሮ ከተቀበልን እንጂ በአካባቢ የለም። አሁን እንደዚህ በአህያ ውሃ እየቀዱ የሚሄዱና የሚሸጡ አሉና ከነሱ ልግዛ ብትል ምን ያህል ነው የሚያስወጣ? እሱን ልግዛ ብትል ቀድመ ካገኘ ነው። ህብረተሰቡ ካልቀደመ አንዷን ጀረካን በ30 ብር የምትገዛው። ከተቀደምከ ግን ለመግዛት መታገኝም። እንደዚህ በክርምት ከሆነ በማታ ስለሚቀዱት አንዷን ጀረካን በቃ ክርምት አለ ከተባለ 10 ብር ነው የምትገዛው አንዷን ጀረካን። እንደዚህ በበጋማ አታገኝም። ልግዛ ብትል ራሱ አታገኝም። እነሱም እንደዛው ነው ተሸክሞ የሚያመጡት። ካገኘ ቀድመ ካገኘ አንዷን ጀረካን በ30 ብር ነው የምንገዛው። እንደዛ ገዝተ ከሻይ ቤት አያዋጣም። እንደውም በሳምንት ምን ያህል ጊዜ ወደዚህ ውሃ ለመቅዳት ትመላለሳለህ? በሳምንትማ እርፍት የምናደርግበት ቀን የለም። የግድ በየቀኑ ሻይ ቤትም ስለምትከፍት በየቀኑ ነው የምንመላለሰው። አሁን ሰራተኛ ላምጣ ብትል ለውሃ አቅርቦት ምን ብለህ የምታመጣ ሰራተኛ ቢያንስ በወር 3000 2000 ብር ከፍለህ ብታመጣ ማለት ነው። ሰራተኛውን ስታመጣው በግቢ ቀጥቶ የሚያቀርብ ይመስለዋል ሲመጣ መጀመሪያ። ግን የሁለት ሰዓት ጉዞ ተጉዞ አምጣ ስትለው ከአንድ ቀን ከሁለት ቀን በላይ ይሰራል። መንገዱ ሩቅ ነው፣ ከዚህ ማምጣት አልችልም ብሎ የሰራበት ነው። የሁለት ቀን ምናምን ሳብ ስጠኝ ብሎ ነው ጢሎብም ሄደው። ያለ አማራጭ የራስ የቤተሰቡ ነው እዛ ተጉዞ የሚያመጣው። የውሃ እጥረት በጣም አለ። እኔ በቃ ሰው ተስፋ ቆርጦ የቀረሱ ውሃ በራችን መጥቶ ባምብ ከከፈትነማ አባባላለች አህያማ ቀንድ አብቅላለች ማለት ነው ሚሉትም አባባላል። ይሄን አክል ነው ተስፋ ያቆረጡት ያልቸው ህዝቦች። ይህንን የንጹህ የመጠጥ ውሃ ችግር ለመቅረፍም በደቡብ ክልላዊ መንግስት ውሃ ማዕድንና ኤነርጂ ቢሮ አማካኝነት ዓመታት የፈጀ ጥናት ተደርጓል። በወረዳው በምትገኘውና ቀረሶ ተብላ በምትጠራው ቀበሌ ላይ ያለችውን የተፈጥሮ ምንጭ ውሃ ለህብረተሰቡ ተደራሽ ለማድረግ ሶስት የትግበራ ምዕራፎች ተነድፈው ከአስር ዓመት በፊት ወደ ተግባር ተገባ። በ2.4 ሚሊዮን ብሮች ይገነባል ተብሎ የታቀደው የቀረሶ የውሃ ፕሮጀክት ዛሬም የወረዳዋን የውሃ ችግር ሳይፈታ በየዓመቱ በሚሊዮን የሚቆጠር ገንዘብ ወጪ ይደረግበታል። ህጻናትም በትምህርት ገበታቸው ውጤታማ እንዳይሆኑ እንቅፋት እንደሆነባቸውም ነግረውናል። ከቀረሶ ምን ያህል ይርቃል? ከቀረሶ አንድ ሰዓት ለመምጣት ብቻ አንድ ሰዓት ማለት ነው።
የወረዳዋ የውሃ ችግር በነዋሪዎቹ ጤና ላይ ከፍተኛ እክል እንደፈጠረም ባለችው ወሪሮ የቃወቆቶ ጤና ጣቢያ ተገኝተን ለማረጋገጥ ችለናል። ይህን መድኃኒት ክፍል ነው። መድኃኒት ክፍል? አዎ፣ ሀብተ ቁጥሩ ስለሆን መድኃኒቷን በትክክል ተጠቀሙ። እሺ፣ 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 እሺ። ከዚህ በፊት እዚህ ሊታከሙ መጥተው ያውቃሉ? አዎ፣ ያው መደቤ ነው፣ እዚህ መደቤ ነው፣ ሁልጊዜም ነው። አሁን መቼ ነበር የመጡት? ባለፈው? አሁን 3 ሳምንት እንደዛ ይሆናል። ያኔ ሲመጡ ምንድነው ህመሙት አሉት? ታይፎይድ፣ ታይፎይድ። አሁንስ ዛሬ እንግዲህ እየተመረመሩ ነው ያገኘሁትና ምንድነው አሉት ህመሙ? አሁንም ታይፎይድ፣ ታይፎይድ ነው። ከምንድነው የሚመጣው አሉት? የህመሙ ችግር ሐኪሙ ከምን ይመጣል? ተውሃና ተምግብ ችግር፣ ተውሃ ተምናምን ችግር ነው አሉት። እናንተ ውሃ እንዴት ነው የምትጠቀሙት? ውሃ የቆያችን ውሃ አምጥተን በወረፋ ሄደን ወረፋ ጠብቀን እስከ 2 ሰዓት ድረስ ጠብቀን ያምና መጣታለን። ከዛ በቃ በሶ ቀጥተን ምን ተቀመው። ከቤቶት ውሃ የምታገኙበት ቦታ ምን ያህል መንገድ ርቃችሁ ነው የምታገኙት? ውሃ የሚመጣበት አንድ ሰዓት ተኩል ነው። አንድ ሰዓት ተኩል ያህል ይርቃል። ደግሞ ወረፋ ስንል 2 ሰዓት ነው። ወረፋ ሲደርሰን ምንጭ ነው፣ የወንዝ ምንጭ ነው። የወንዝ ምንጭ ነው። ተገድባ ነው እንደዚህ ተገድባለች። ወንዙ ከታች ነው የሚወርደው፣ ከአንድ በኩል ተገድባ ነው አለች። ያው ለወንዝ ለልብስም ለመጠጥም ከሱ ነው የምትጠቀሙት? ከሱ ነው የምንጠቀመው። ሌላ የንጹህ ቧንቧ ውሃ እዚህ አካባቢ የለም? የለም። የት አለ? አንድም ነገር የለም። ምኖትን ታሞ ነው የመጡት? ያው እንደ ታይፎይድ ነው። ከዚህ ፊት ታይፎይድ ፊት ተመላላሽ ነኝ። ታይፎይድ ነው አብዛኛው የሚያጠቃን። ደግሞ ብርድም አለን። ለምን ለሊት ለውሃ በሰልፍ እንሰለፋለን እስከ 8 ሰዓት። መቼ ነበር እዚህ የመጡት? ከዚህ አንድ 15 ነው። ያኔ የመጡት ሲታከሙ ምንድን ነው ያሉት ሐኪም? ታይፎይድ ብሎኝ ታይፎይድ ተጠቅሜ አሁን ደህና ሆኜ ነበር። አሁንም ደግሞ አመመኝ። ባለችው ወሪሮ ወረዳ የቀረሶ የንጹህ መጠጥ ውሃ ፕሮጀክት 27 ቀበሌዎች ይጠቀማሉ ተብሎ ታቅዶ ነበር። አልቾ ውሃ ተነዳጅ ነው የባሰው። የአልቾ ውሃ ችግር ተነግሮ አያውቅም። ቀረሶ ይሰራል፣ ቦት ይመጣል፣ የውሃ ሽታ ነው። ጠቅላላም ከኢትዮጵያነታችን ውጭ ነው እንዳንል ሴክተር ቆሟል። የሴክተሮች ለእኛ የምንሰራልን ውሃ 20 ብርና 30 ብር እንዴት አድርጎ ነው በወር ደመወዙ እንዴት አድርጎ ነው የሚችለው? ብትገባ እያንዳንዱ ሴክተር ብትገባ የመንግስት ሰራተኛ አለ ወይ ሙሉ ነው ወይ የተሟላ ነው ብትል የተሟላ አይደለም። በውሃ ችግር ማለት ነው። ያለ ውሃ መኖር ስለማይችል ማለት ነው። በቃ እያንዳንዱ የመንግስት ሰራተኛ ተሰዶ እየሄደ ነው ለመኖር እየፈለገ። ከውሃ ጋር ተያይዞ ትልቅ ችግር ነው ያለው። ቆየ እኮ እኛ እንኳን ሳናቀረሶ የተጀመረው ነገር የለም። በውሃ እጦት የምንዘጋበት ጊዜ አለ አብዛኛው ጊዜ። ይኸው አሁን እየተጠቀምን ያለ ነው በዚህ ውሃ ነው እያጣራንም። ይህንም ለማግኘት ደግሞ የምንሄደውን ቦታ ይህ ውሃ ከየት እንደመጣ ቦታውን ሄደህ ብታየው ትገረማለህ። በቃ እየለበስ ነው እንደምታየው ነው የለበስ ነው ልብስ እንኳን በጣም የአካባቢው ልብስ ሰዎች የለበሱን ልብስ ስታይ በጣም ንጹህ እያለበሱ አይደለም፣ ንጹህ እየጠጣን አይደለም። በዚህ ፕሮጀክት ላይ 3 ኮንትራክተሮች በተለያዩ የግንባታ ምዕራፎች ተሳትፈዋል። ምንጩን በማጎልበትና የውሃ ማጠራቀሚያ ጋኑን በመስራት የተሳተፈው መሐመድ አብደላ ጠቅላላ ህንጻ ተቋራጭ የተባለ ድርጅት ነው። ይሁን እንጂ ከምንጩ ተስቦ የሚጠራቀምበት በባለሙያዎቹ አጠራር ዋተር ዊልን ጨምሮ የውሃ መሳቢያ ፓምፑ ሙያን መሰረት ያላደረገ እንደሆነ የወረዳው የውሃ ማዕድንና ኤነርጂ ጽህፈት ቤት ምክትል ኃላፊ አቶ አብዱልፈታ ሰማን ይናገራሉ። ያንን ፕሮጀክት የያዘው ሰውዬ ፓምፕና ጄኔሬተር ሲራም የተባለ ድርጅት አምጥቶ ከተከለ በኋላ ውሃው ሲሞከር ምንም ነገር ፍንዳት አስቸገረ። የተሰራውም የነበረው ማለት ነው ያው ስትሬት ካፕሊንግ በሚባለው ማለት ነው ያው 6 ኢንች በቧንቧ ስትሬት ካፕሊንግ በዚህ ነበር የዘረጉት ያው እነሱ በሰዓቱ ማለት ነው። ይህንን ግን አገልግሎት ሳይሰጥ ሲቀር ገና ብየዳ ተጀመረ።
ይሄንን ቢያንስ 12 ቀበሌ ተዘርግቶ ነበር። ይሄንን ፕሬዠር ላይኑ ላይ ነበር 6 ኢንች ያው ጂአይ ትቦ የነበረው ፕሬዠር ላይኑ። ከዛ በኋላ ኤችዲፒ ትቦ ነው እስከ ከተማው አቋቁቶ ከተማ እና 12 ቀበሌ ያስጠቀማን ተብሎ ታሰበው በሰዓቱ ማለት ነው። ይሄን ግን ምንም እንትን ጎፈር ሪዘርቫየር አልደርስ ሲላቸው ዞኑ ክልሉ ወረዳው ተባብረው እንደውም በብየዳ እናስተካክለው ብሎ ማለት ነው እንዳለ ሲራም በብየዳ ሊያስተካክል ሞክረዋል በሰዓቱ ማለት ነው። ያንንም አልተቻለም። ፌል ሲያረገበት ምን አረጉ? ቀጥታ አቆሙና ስራውን ቀጥታ የውሃ ስራ ሰጣቸው። ደውሃ ስራዎች ማለት ነው። የውሃ ስራ ሲሰጣቸው ምን አረጉ እነሱ? ያለው ትቦ እንዲወጣ የተቀበረው ትቦ መጀመሪያ ማለት ነው ሙሉ ለሙሉ ጎፈሬ እስከ ቀረሶ ባለው ማለት ነው 9.14 ኪሎ ሜትር ነው ከቀረሶ ጎፈሬ ማለት ነው። ያንን አንስተው አጠቃላይ ካነሱ በኋላ ምን አረገ? ስትሬት ካፕሊንግ የነበረው ግሩቭድ ካፕሊንግ በሚባል ቀየሩት። ግሩቭ ካፕሊንግ ማለት ይሄንን ነው። ይሄንን ቀየሩ ውሃ ስራዎች ማለት ነው። ቀይረው የመጀመሪያውን ትቦ ማለት ነው ተጠቅመውታል። የመጀመሪያውን ትቦ መስመሩ ላይ ራሱ መስመር ላይ ማለት ነው። የመጀመሪያውን ትቦ እንደዚህ ተጠቀሙት። ጥርስ እያወጡ እየጠረጉ ተጠቅመውታል። የመጀመሪያውን ትቦ ማለት ነው። ከመጨረሻ አካባቢ ጎፈሬ ሊደርስ ሲል ማለት ነው 250 ትቦ አዲስ ትቦ ገብተዋል። 250 ማለት ነው። ያንንም ማለት ነው የውሃ ስራዎች ግማሽ በጥገና ጀምረውት ነበር። እነሱም እየበየዱ ማለት ነው ጥርሳ ይዛላቸው ቦታ እየበየዱ ያንንም ማለት ጥርሳ የለው ቦታ፣ ጥርስ ያለው ቦታ ደግሞ በዚህ እያተያዙ ሞክረው መጨረሻ አካባቢ ሊያስረክቡ ውሃው ሲሞከር የእነሱም ፌል አደረገባቸው። በወቅቱ በመሐመድ አብደላ ጠቅላላ ስራ ተቋራጭ ድርጅት ውስጥ በመሐንዲስነትና የኮንትራክተሩ ተወካይ በመሆን አቶ ተሾመ ታገሰ በፕሮጀክቱ ላይ ተሳትፏል። አቶ ተሾመ ከመሐመድ አብደላ ጠቅላላ ስራ ተቋራጭ ድርጅት በተጨማሪ በፕሮጀክት ግንባታው የመጨረሻ ምዕራፍ ላይ ባይጌታ ቢዝነስ ኃላፊነቱ የተወሰነ የግል ድርጅትን በመክፈትና በመጫረት ስራውን ተረክበዋል። ባይጌታ ቢዝነስ በ5.6 ሚሊዮን ብር ኤችዲፒኢ የተሰኘ የፕላስቲክ የውሃ ማስተላለፊያ መስመር ባለ 6 ኢንች 8 ኪሎ ሜትር ያህል ርቀት ወደ ቀዋቆቶ ከተማ ለመዘርጋትና 12 የውሃ ማሰራጫ ቦኖችን ለመገንባትም ተዋውሏል። የስራ ሁኔታው በአግባቡ ተጠናቋል በማለትም ከዞኑ የውሃ ማዕድንና ኤነርጂ መምሪያ ጋር ርክክብ በማድረግ ክፍያም ተፈጽሟል። ፕሮጀክቱ ያለ አማካሪ ተሰርቶ በመምሪያው ባለሙያዎች ብቻ ታይቶ ርክክብ ተደርጓል፣ ክፍያም ተፈጽሟል። ኮንትራት የገባነው ስራ ስላጠናቀቀን በሁላችን መሰረት ያለው ስራውን ማስረከብ ችለናል። ሆነ በባለሙያዎች ታይቶ በወቅቱ ለማን ነበር ርክክብ የተደረገው? በወቅቱ የዞን ነው። እዚህ ጋር ያለው ነገር የስልጤ ዞን ውሃ ማዕድንና ኤነርጂ ናቸው ርክክብ የተደረገው። በዛን ሰዓት ያው ዞኑ ነው ያው ስራውን የሚቆጣጠር የነበረው ዞኑ ስለሆነ ዞኑ ደግሞ ምናልባት የክልሉ ቢሮ ተወካይም ሊሆን ስለ ወይም ደግሞ ልወከልም ስለምችል ክልሉ ወክሎ ዞኑ ነበር ስራውን የተረከው። የሰነድ የርክክብ ሰርቲፊኬትንም የሰጡን ዞኑ ነበር። በሰዓቱ ስራውን ጨርሰን ማለት ነው። እንደው እስኪ ከዛ በኋላ ስላሉት ነገሮች እናወራና ያቺ ውሃ ማጠራቀሚያውን የማህመድ አብደላ ተቋራጭ ሰራ። ከዛ በኋላ ያሉት ሁኔታዎች ምን ይመስላሉ? ከዛ በኋላ ያለው ሁኔታዎች የማህመድ አብደላ የውሃ ማጠራቀሚያዎችን 3ቱን የውሃ ማጠራቀሚያዎችን ጄኔሬተር ቤቶችን እና በውሉ መሰረት 2.7 ኪሎ ሜትር ምናልባት እዚህ ጋር ድሮይንጉ ላይ እንደሚያሳየው ፕላኑ ላይ ከዚህ እስከዚህ ድረስ ያለው ወደ 8 ኪሎ ሜትር ኦር 9 ኪሎ ሜትር ሊሆን ይችላል። በደንብ እንትን ብሎ እዚህ ጋር ያለውን ነገር ውሉ መሰረት ያለውን ነገር 2.7 ወይ 2.8 ኪሎ ሜትር ቧንቧውን ዘረጋ። እስከዚህ ድረስ እነኚህ ውሉ ውስጥ ያሉትን ስራዎችን አጠናቀቃቸው፣ አስረከባቸው መሐመድ አብደላ። ስለዚህ መሐመድ አብደላ በዛ ሰተሰራው እነኚህ ስራቸው 3 ሪዘርቫየሮች፣ 3 መጠራቀሚያ ጋኖች፣ ውሃ መጠራቀሚያ ጋኖችን እና 2.7 ወይ 2.8 ኪሎ ሜትር አካባቢ ቧንቧ 6 ኢንች ቧንቧ የብረት ቧንቧ በሙሉ ሲያንደውን የሚሰራው። ቀጥሎ ደግሞ እነኚህ የጄኔሬተር ቤቶች የሚባሉት የጀነሬተር ወይ ፓምፕ ቤቶች የሚባሉት ጄኔሬተር ቤት እና ለዋኛ ቤት ሊሆን ይችላል። እነኚህ ናቸው የሰራቸው መሐመድ አብደላ ውሎች የነበሩት ማለት ነው። ቀጥሎ ያለው ነገር ላይ ስለ ፕሮጀክቱ አጠቃላይ ከዛም በኋላ ሶስተኛ ዞር ደግሞ ባጀት ሰክር ተደርገውም በሌላ እንደገና ጨረታ ወጣ። ሌላ ጨረታ ሲወጣ ባይጌታ ቢዝነስ ፒኤልሲ ያው እንደገና ደግሞ ያንን ጨረታ አሸነፈ። አነስተኛ ዋጋ በማቅረብ እና ቴክኒካል ኤቫሉ ተደርገው በዛን ሰዓትም የነበሩት ውሎች በስራችን ውስጥ ተካተው የነበሩት
ቧንቧ መስመር አለ ወደ 8 ኪሎ ሜትር የፕላስቲክ ቱቦ የምንላቸው HDPE ፓይፕ ወይም ፕላስቲክ ቱቦ ነው የሚባሉት እንደዚሁ ደግሞ ወደ 2 ኪሎ ሜትር ደግሞ ባለ 2 ኢንች የፕላስቲክ ቱቦ እንደዚህ ከተማው ሲመዘረጉት የዲስትሪቢሽን ማናበረ እንደዚሁ ደግሞ የዋ ቦኖ ነው የምንላቸው የዋ ቦኖዎች እንደዚሁ ደግሞ ወደ 12 ቦኖ የሚሰሩት ነበሩ። ከዛም በኋላ ማክፋፊያ ሳጥኖች የሚባሉት አሉ። የዋ ማክፋፊያ ሳጥኖች የሚባሉ ነበሩ። እነኚህ ነበሩ ሶስተኛ ዞር ላይ ባይጌታ ያሸነፈው ውላችን ውስጥ የነበሩት ማለት ነው። እነኚህንም በወቅቱ ያው በተሰጠን ዲዛይን እና በተሰጠ በገባነው ውል መሰረት ሰርተን ማጠናቀቅ ችለናል። ለዚሁም ደግሞ የርክክ ፈጽመን ኦሬዲ ያለው ነገር አንዱ የርክክውን ፈጽመን እነኚህ ነገሮች ጨርሰናቸዋል። ሶስተኛ ፌዝ ላለው ነገር ርክክ ፈጽመን እንደዚህ የተሰሩ ስራዎች ርክክ ተፈጽመዋል። እነኚህንም እንትኖች ጨርሰናቸዋል ማለት ነው። ሶስተኛ ፌዝ ላይ ያለው ነገር ላይ ርክክው ስታደርጉ ግን የመጨረሻው የእናንተ ነበር አይደል? የፕሮጀክቱ የመጨረሻው ነው አይደለም? የኛ አይደለም። ምን ይገርማል። ምክንያቱም እነኚህ ማጠራቀሚያ ጋኖች ከምንጩ ጀምሮ የተገነቡት ማጠራቀሚያ ጋኖች ዳገቱን እየመጣ ሲመጣ የውሃውን መግፋት ይፈልጋል። ኤሌክትሮሜካኒካ ስራዎች ይቀራሉ። ወይንም ደግሞ ወይ ዲዛይን ሌሎ ዋናው እኔ የምታየኝ ስራ ማለት ነው። ምናልባት በዛን ዲዛይነሮቹ ያውቃሉ በዛው ሲነቀሩትና ቀሪ ስራዎች ሊኖሩ ይችላሉ። ስለዚህ አራተኛ ዙር ላይ አራተኛ ፌዝ ላይ የሚያስፈልገው የነበረው ነገር ቧንቧ መስመሩ ተዘርግቷል፣ ማጠራቀሚያ ጋኖች ተሰርቷል፣ ቦኖ ተሰርቷል። ስለዚህ የሚያስፈልገው ነገር ምንድነው? ውሃውን የሚቀባበል ኤሌክትሮሜካኒካል ስራዎች። ኤሌክትሮሜካኒካል ማለት ፓምፕ እና ጀነሬተር ስራዎች ያስፈልጉ ነበር። ፓምፕ እና ጀነሬተሮች ተከላ ያስፈልግ ነበር ማለት ነው። ታዲያ ርክክብ ስታደርጉ በታቀደው ልክ መሄዱን በምን መልኩ ነው አረጋግጠው ይረከቧቸው የነበረው? በተሰጠን ዲዛይን መሰረት ስራውን መስራቱ ነው እንትኑ ላይ ያለ ነው። ርክክብ ሲፈጸም ደግሞ በውላችን እና በኮንትራት ስፔሲፊኬሽኖች መሰረት በውሉ ውስጥ ያሉት ኮንትራት መሰራቱ ተረጋግጦ ነው ያለው። መጀመሪያ ደረጃ ርክክብ ሲፈጸም ስራው ሲሰራ እያንዳንዱ ሱፐርቫይዘር እያንዳንዱን ያረጋግጣል። ክፍያዎችን ሲከፈል እያረጋገጠ ነው የሚሄደው እየለካው። ክፍያው በምን ያህል ጊዜ ነበር የሚከፈለው? ክፍያው ይህን ክልል ችግር የለውም። ግን ምንድነው እኛ ጋር የነበረው ችግር? የተወሰነ ባጀት ከዞን ነበር፣ የተወሰነ ባጀት ከክልል ነበር፣ የተወሰነ ገንዘብ ደግሞ ከወረዳ ነበር። ያለው ነገሮች ላይ ቢቆይም ነበር እኛ በክፍያ ምክንያት ስራው ላይ የተፈጠረ ችግር የለውም። ያለው ነገር መነሻው ዲዛይን ነው። ያው ዲዛይን ነው። ዲዛይን ሲደረግ ውሃ ስለምሳሌ የውሃ ቱቦ አይነት የምትመርጥበት ዲዛይኑ በሚሰጥ ውጤት ነው የቱቦ አይነት የምትመርጠው። ምክንያቱም ሁለተኛ ነገር ደግሞ እነኝን ዲዛይኖች ኮንትራክተር ብዙውን ጊዜ ያው ይገባል፣ በተሰጠው ዲዛይን መሰረት ይሰራል። ያለው ነገሮች ላይ ዲዛይን የማድረግ እንትን የለውም፣ ስልጣን የለውም ኮንትራክተር። ማቴሪያል የመርጣ በተሰጠው አሁን ለምሳሌ እዚህ ላይ ጂአይ ፓይፕ ቢ ክላስ ከተባለ ቢ ክላስ ነው የሚሆነው። ይህንን ቢ ክላስ ከመዘርጋቱ በፊት ያረጋግጣል ባለሙያ ካለው አካባቢ። አሁን ለምሳሌ በእኛ ኮንዲሽን የብረት ቧንቧ የመጀመሪያ መሐመድ አብደላ ሲጀምርም የብረት ቧንቧ ሲቀርብ ከክልል ባለሙያ መጥቶ ከወረዳ አስተዳደሮች በተገኙበት እቃውን ጭምር በትክክለኛ በኮንትራቱ ውስጥ ያለው አይነት እቃ ነው የቀረበ ተብሎ ደብዳቤ ተጻጽፈን ነው እንትን የተራ ባለሙያ ያረጋግጣል። ያለው ነገሮች ላይ ማለት ትክክለኛ እቃ ነው አይደለም በውሉ ውስጥ ያለው። በዛ መሰረት እንትን ተሰራ ቧንቧ። ከዛም በኋላ ነው ቧንቧ ዘርጋታ የሚካሄደው ማለት ነው። በቆይታ ብዛት 5 ዓመት 10 ዓመት ሲቆይ በተለይ የተለያዩ ዳሜጁ የተለያዩ ጉዳቶች ይደርሳሉ ያለው ነገሮች ላይ። ምክንያቱም ሰው ሰራሽ የሆነ ጉዳት ሊደርስ ይችላል፣ በተፈጥሮ የሚደርሱ ጉዳቶች ሊኖር ይችላሉ። በመምሪያው ባለሙያዎች ብቻ ታይቶ ርክክብ ተደርጓል፣ ክፍያም ተፈጽሟል። የግንባታ ስራው በበቂ ጥናትና በእውቀት የታገዘ አለመሆኑን ለ25 ሊትር ፐር ሰከንድ ውሃ 300 ኪሎ ባይት አቅም ያለው ጄኔሬተር እንዲገጠም ሆኗል። ይህም ሌላው ችግር ነበር። ጄኔሬተሩ እዚህ ትልቅ ጄኔሬተር ነው። አሁን እኛ የምንዋለን ወተን በጣም ትልቅ ጄኔሬተር ነው። ፓምፑም እንደምታዩት ማለት ነው ትልቅ ፓምፕ ነው። ስለዚህ አሁን እኛ አሁን የምንጠቀመው ነዳጅ ነው፣ ናፍጣ ነው የምንጠቀመው። ጄኔሬተሩ አሁን በጣም ብዙ ናፍጣ ነው የሚወስደው፣ ትልቅ ናፍጣ ማለት ነው። ስለዚህ ይህንን ውሃ ለመላክ ማለት ነው ይህን አክል ጄኔሬተር ራሱ ማለት ነው ለዚህች እንትን አታስፈልግም ነበር።
ባዲስ ውሃ ስራዎች ምንጭ ተርተውታ ባዲስ መጥቷል። ይሄኛው ነው ውሃ ስራዎች። ይሄኛው ቀርቶ ወጪም ወጥቶ ይሄኛው አገልግሎት እንዳይሰጠው ነው ይሰጣል። አሁን ምን ነው ይሄኛው እንዳዲስ የተዘረጋ ነው። ይሄንን እንዳዲስ ሁለት ምን ያህል አሁን ይሄ የወደቀው ምን ያህል አቀበሌዎች ላይ ተዘርግቶ ነው አሁን እንደዚህ ኪሳራ የሆነው? ይሄንን አሁን የተዘረጋው ይሄንን ከምንጩ እስከ ወይ ትዌል ድረስ ነው ይሄንን የተዘረጋው። በራሱ ጊዜ በግራፊቲ ምን ያህል ቀበሌዎችን እንትን ይላል። አሁን ይሄንን ውሃ እዚህ ከሄደ በኋላ በፕሬዠር ላይን ማለት ነው ጎፈሬ ከሄደ በኋላ ቢያንስ 12 ቀበሌዎች በመጀመሪያ ፌዝ፣ ከዛ 27ቱን ቀበሌ ማለት ነው ይሄ ውሃ ሰርቭ ያደርጋል ተብሎ ነበር የተሰራው። ስለዚህ እነዚህ ሁሉ ቀበሌዎች ላይ ይሄኛው ቱቦ ተዘርግቶ ነበር። አዎ ይሄ እንደዚህ አይነት ቱቦ አይደለም የተዘረጋው። ይሄንን አይደለም ቱቦ የተዘረጋው። ቀበሌዎች የተዘረጋው ኤችዲፒ ቱቦ 2 ኢንች እና 1.5 የተዘረጋው ይሄንን ቱቦ። እንደዚህ አይነት ቱቦ ግን አንደኛ ፕሬሸር ላይን ላይ ነው የተዘረጋው። ፕሬሸር ላይ ማለት ከቀረሶ ከምንጩ እስከ ጎፈሬ ድረስ ነው። ባይጌታ ቢዝነስ ኃላፊነቱ የተወሰነ የግል ድርጅት ርክክቡን ሲያደርግ ውሃው በአግባቡ ለህብረተሰቡ ተደራሽ መሆን አለመሆኑን ሳይሞክር ነበር። ለዚህም ከድርጅቱ ኃላፊ የተሰጠው ምላሽ ጀነሬተርና ውሃውን የሚገፋው ፓምፕ በወቅቱ ባለመገጠሙ እንደሆነም ነው የነገሩን። ይሄኛው ፕሮጀክት አገልግሎት መስጠት ልክ እንደጠበቀ አገልግሎት መስጠት ቢጀምር ኑሮ በሰዓቱ ያዩት የሰሩት አካላት በነበራቸው ውሉ መሰረት ያሉትን ችግሮችን ያስተካክሉት ነበር። አሁን ውሉ ያው ውሉ የታወቀ ነው። ከአመት በላይ አትቆይም። አንድ ፕሮጀክት ሰርተ አስረክበ ከአመት በኋላ ነው ውሉ ላይ ችግር ካለም ኮረክት አድርገን ትምጠር። ያንንም ደግሞ ችግር መኖሩን አሰሪ አካል ማሳወቅ አለበት። ከዛም በኋላ የታየውና ወደኛ የቀረበው ቅሬታ የለም። በወቅቱ በውሃ ማዕድንና ኤነርጂ መምሪያ ባለሙያነት ከዚያም በመምሪያ ኃላፊነት ያገለገሉት አቶ መሐመድ ይድገጋን የዝግጅት ክፍላችን አነጋግሯቸዋል። አቶ መሐመድ ምንጩን ለማጎልበት ጨረታ ላሸነፈው መሐመድ አብደላ ለተሰኘው ተቋራጭ ምንም አይነት ማረጋገጫ በሌለበት ክፍያ እንዲፈጸምለት ማረጋገጫም ሰጥተዋል። ምንጩ ጎልብቶ የውሃ ማጠራቀሚያው ተሰርቶ ርክክብ ሲደረግ እርስዎ ርክክቡን የፈረሙበት ሰነድ አለና ምን አይተው ነው ርክክቡን የፈረሙት? እርሱ ለምሳሌ የቀበሌ አመራር አለ፣ የቀበሌ የወረዳ እንትኖች ይኖራሉ፣ የዞን ሰዎችም ይኖራሉ። ዝም ብሎ በእንትን ፋይናል ርክክብ ላይ ማለት ነው። እንግዲህ ስራው ምን ይሰራ ጥራቱ ምንድን ነው ምናምን የሚባለው ነገር ኦልሬዲ ከኮምፕሌሽን ታይም ስለሆነ እኛ በትእዛዝ ነው ያው ተረከቡ፣ ይህን ፕሮጀክት ተረከቡ ተብሎ ከክልል ሰው ይመጣል። በዛ መሰረት ነው ያው ርክክብ የሚደረገው እንጂ እኛ እያንዳንዱ ስቴፕ የፕሮጀክቱ ጥራቱ ምኑ ተከታትለን እንትን የምናደርግበት መንገድም የለም። የመጀመሪያው ምንጩን የማጎልበት ስራ ላይ ከፍተኛ የክህሎት ችግር የታየበት እንደሆነ ባለሙያዎች ያነሳሉ። ይህንን ርክክብ ደግሞ ቀድሞ የነበረው መሐመድ አብደላ ተቋራጭ በ2.4 ሚሊዮን ብር ሰርቶ ተዋውሎ ሲያስረክብ እርስዎ ነዎት አንዱ ርክክብ ካደረጉት ውስጥ እና ይህንን ርክክብ ምንም ሳላውቅ ነው ርክክብ ያደረግኩት ማለት ምን ያህል ተገቢ ነው? አዎ ምንድን ነው ያው የነበረን ሚና ነው የሚወስነ ያ ነገር ማለት ነው። ሱፐርቫይዘር ነበር። ሱፐርቫይዘር አይደለሁም እኔ መጨረሻ ላይ ፋይናል ላይ እኔ መጨረሻ የደረስኩበት በመጨረሻ ላይ ነው። ስራው ግን በጣም እኮ የመጨረሻ ርክክብ ነው። የመጨረሻ ርክክብ ደግሞ ፋይናል ፔመንት ማለት ነው። ፋይናል ፔመንቱ ማለት ኦልሬዲ ክፍያም እንዲፈጸምላቸው እርስዎ ያዘጋጁት ሰነድ አለ የፈረሙበት ጊዜ ያዘጋጁት ብሎ መሐመድ ይድገጋ ወደ አጠቃላይ ድምሩ 2.4 ሚሊዮን ብር እንዲከፈል እርሱ ያዘጋጁበት እንዲሁም ያረጋገጠ እኔ የቢሮ ኃላፊ የነበረው ሰው አለና ይህን ያህል ካፒታል የህዝብ ሀብት ወጥቶ የተፈረመበትን ነገር የጥራት ደረጃውን ሳይታወቅ ርክክብ ማድረጉ ምን ያህል ትክክል ነው? ያው እሱ ምናልባት ያሉ ነገሮች ከግንባታ ጋር ያሉት የጥራት እንትኖች ሌሎች ነገሮች ያሉ ነገሮችን እኔ የማውቀው ነው። ትክክለኛው ነገር ነው እያወራ ያለሁት። በቃ አሁን ይሄ ኦልሬዲ የተዘጋጀ ነገር ላይ ነው የፈረምኩት። ልክ ነው። በእርግጥ በወቅቱ አልነበሩም ሲሰራ ስላልነበርኩኝ ግን ሲያደርጉ በተፈለገው የጥራት ደረጃ ልክ ተሰርቷል ብለው ነው ርክክብ እንዳደረጉ ሰነድ የሚያሳየው እና ይሄ አሁን ላይ አላውቅም ማለት እንዴት በምን አይነት የህግ አግባብ ያው ፍሬሽ ነኝ እኔ ምንም አሁን ይሄ ኢቨን አሁን መፈረሚም ራሱ አሁን ነው ትዝ ያለኝ። ማስታወሰብ ነገር የለም። ምክንያቱም የተዘጋጀ ነገር ላይ ቢሮ ላይ የቀረበ ነገር ያው ከኃላፊም ቅርብስ ኃላፊም ያው ሌላ ባለሙያ ስላልነበረ የቀረበ ነገር ላይ ነው የፈረምኩት እንጂ አላውቀውም በትክክል ሳይቱ ማለት ነው። ዛኔ በትክክል አላውቀውም። እውነቱን ነው ማወሩ።
ሳይቱንም ሄደው በፍጹም አላውቅም፣ በፍጹም አላውቅም። ክትትልም ቁጥጥርም ምንም ነገር አንድም ቀን ወጥቼም አላውቅም። ከጊዜያት በኋላም የጀነሬተርና የፓይፕ ገጠማው ከተጠናቀቀ በኋላ ውሃው ሲለቀቅ ጂያ የተሰኘው የውሃ አስተላላፊ ቱቦ የውሃውን ግፊት መቋቋም ባለመቻሉ መስመሩ በተዘረጋበት ቦታ ሁሉ በመፈንዳቱ ውሃው በታቀደው ልክ ለህብረተሰቡ ተደራሽ ሳይሆን ባክኗል። እስካሁንም የአካባቢው ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ ሳይሆን ኑሮውን ይገፋል። አሁን የምንገኘው በስልጤ ዞን አሊቾ ወሪሮ ወረዳ ቀርሶ ቀበሌ ላይ ነው የምንገኘው። ይህ ምንጭ የአካባቢው ወይም የወረዳው ነዋሪ በሙሉ የሚጠቀምበት ምንጭ ነው። ከዚህ ምንጭ ውሃ ለመቅዳት ከከተማዋ እዚህ ድረስ ቢያንስ ለሁለት ሰዓትና ለሁለት ሰዓት ተኩል ያህል ሴቶችና ህጻናት ተጉዞ ነው ከምንጭ ውሃ የሚጠቀሙት። የደቡብ ክልል ውሃ ቢሮና የደቡብ ክልል ውሃ ስራዎች ድርጅት ይህንን ፕሮጀክት ከዛሬ 10 ዓመት በፊት ተግባራዊ ለማድረግ ነበር የተንቀሳቀሱት። በርካታ ሚሊዮን ብሮች ወጪ ከተደረጉ በኋላ ግን እስካሁን ድረስ ውሃ ወደ ህብረተሰቡ ተደራሽ መሆን አልቻለም። እንደምትመለከቱትም እንስሳቱና ሰው በጋራ ነው ይህንን ውሃ እየተጠቀሙ የሚገኙት። ለህብረተሰቡ የውሃ ጥም ደረሰ ተብሎ ተስፋ የተጣለበት የቀረሶ የንጹህ መጠጥ ውሃ ፕሮጀክት የውሃ አስተላላፊ መስመሮቹ መፈንዳታቸውን ተከትሎ ዳግም አዲስ እቅድ፣ አዲስ በጀት አስፈለገ። ይህን ጊዜ የደቡብ ውሃ ስራዎች ድርጅት የፈነዱ የውሃ አስተላላፊ ቱቦዎችን እንዲጠግን በ2.6 ሚሊዮን ብር ውል ከክልሉ የውሃ ማዕድንና ኤነርጂ ቢሮ ጋር ይፈጽማል። የውሃ አስተላላፊ ቱቦዎቹ ጥገናና እድሳት የታሰበውን ያህል ባለመሆኑ ጂአይ ቱቦ በዲሲአይ ለመቀየር ከስምምነት ተደረሰ። ነገር ግን ትክክለኛው ችግሩ በውል ያልታወቀለት የቀረሶ የውሃ ፕሮጀክት የህዝብ ሀብት ዳግም እንዲባክንበት ምክንያት ሆኗል። እነዚህ